ሃሌሉያ! እንዴት ናችሁ የተወደዳችሁ የአኔዚን ቲቪ ቻናል ቤተሰቦች? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። በእያላችሁበት ሰላም ይድረሳችሁ። ጌታ ስሙ የተባረከ ይሁን። የመልእክታችን ርዕስ ከመናገሬ በፊት ሁልጊዜ እንደምናረገው መጽሐፍ ቅዱሶቻችንን ይሄ የተባረከውን እግዚአብሔርን ቃል የያዛችሁ ሰዎች ሁላችሁም እስቲ መጽሐፍ ቅዱሶቻችሁን አውጡ። በዚህ ዘመን የእግዚአብሔርን ቃል የሚይዙ ሰዎች አይወድቁም። እኛ God bless you ይርጋለም ተመልከቱ እንዴት እቺ ልጅ በጣም የሚገርም ነው። የጌታ ስሙ የተባረከ ይሁን። ከዱባይ ይርጋለም ጌታ ኢየሱስ ክርስቶስ ይባርክሽ። መጽሐፍ ቅዱስ ማስታወሻ ይዛ በእውነት ጌታ ይባረክ። ፍሬወይኒ ዋው! እና ሃኒ you are blessed በጣም ተባርካችኋል። በእውነት ጌታ ኢየሱስ ይባርካችሁ። This is our standard. መጽሐፍ ቅዱሶቻችሁ ማስተዋሾቻችሁን ይዛችሁ ነባጫ ነዲቦራ ዲቦራ yes መጽሐፍ ቅዱስ ጌታ ስሙ የተባረከ ይሁን። ኦ እግዚአብሔር ይባረክ። ቢኒ በቀለ is በጣም ተችድ መሆንበት እግዚአብሔር ሰው የጌታ ኢየሱስ ይባርክ። ተባረክ ዲያርጎኑዚ ኦ ሄቤተሰብ ይሄ የቅድስት ቤተሰብ በእውነት የተባረከ ቤተሰብ ነው። ጌታ ስሙ የተባረከ ይሁን። ፍሬወይኒ መጽሐፍ ቅዱሶቻችሁን ይዛችኋል። ማሩ you are blessed ፍሬወይኒ God bless you ተባረኪ። ማሩ ረድሚ ማኪ most of you have a bible ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይሄን መጽሐፍ የያዘ ሰው በፍጹም አይወድቅም። መጽሐፍ ቅዱስ ሲናገር ቃል ያለው አይወድቅም ተብሎ እንደተጻፈ የእግዚአብሔርን ቃል በዚህ ክብር በዚህ መንፈስ ከያዛችሁ በእውነት ፈጽሞ አትወድቁም። በዘመን መካከል እግዚአብሔር አምላክ መንገድ አለው። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል አይታሰርምና ተብሎ እንደተጻፈ ቃሉ እንዳይታሰር እግዚአብሔር በተለያየ መንገድ አሁንም የመንግስቱን ወንጌል እንዲሰበክ ቃሉ እንዲነገር የእግዚአብሔር ቃል በብዙዎች ጆሮ እንዲገባ እንዲያድናቸው ፊታቸውን ወደ እግዚአብሔር መንግስት ዘወር እንዲያረጉ እንዲረዳቸው ዛሬም እግዚአብሔር አምላክ በዚህ መልኩ የእግዚአብሔርን ቃል እንድንናገር አክሰስ ሰጥቶናል። ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ ይባረክ። ሃሌሉያ! ሲሁላችሁም እጆቻችሁን አንሱና እግዚአብሔር አምላክ ሆይ እናመሰግናለን፣ ክብር ሁሉ ለስምህና መጣለን እያላችሁ ሁለት እጆቻችሁን አንስታችሁ እንደ እግዚአብሔር ሰው እንደ እግዚአብሔር ወዳጅ ወይም ደግሞ ክርስቶስን እንደሚወድ ሰው እጆቻችሁን አንሱና ኢየሱስ ክርስቶስ እንወድሃለን፣ ጌታ ሆይ ከፍ እናረጋሃለን፣ ይህ ትልቅ እድል ነው ድምጽህን እንድንሰማ አንተን እንድንተዋወቅ ትልቅ አክሰስ የሆንከን አንተነ የረዳህን ጌታ ተባረክ። ጌታ ሆይ እናመሰግናለን። እጆቻችሁን አንሱ። ጌታ ሆይ ክብር ሁሉ ለስምህ ይሁን። ባሪያዎችህ ልጆችህ ከቃልህ ሳይሰሙ እንዳይደርቁ ውሃ እንደናፈቀው መሬት እንዳይሰነጣጠቁ ምክንያት እየፈለክ በባሪያዎችህ ቃልህን ወደ እነሱ ስለምታመጣ በዚህ ሰዓት ደግሞ ረድተሃቸው በቤታቸው ቁጭ ብለው መንፈስህ እንዲጎበኛቸው ቃልህን እንዲማሩ ስለረዳሃቸው ተባረክ። በእያንዳንዳቸው ቤት የምናገረው ቃል እንደ በረከት ዝናብ በኢየሱስ ክርስቶስን በእያንዳንዳቸው ቤት ላይ ዛሬ ይፍሰስ። ጌታ ሆይ ድካማችንን እንጂ ስለኛ ብርታት አናውቅም። ነገር ግን ብርቱ የሆንከው አንተ ብርቱ የሆነውን ጸጋህን በእኛ ታደክመዋለህ፣ አንተም ደግሞ በእኛ ብርቱ ሆነህ ትገለጣለህ። ስለዚህ በኢየሱስ ክርስቶስ ስም ዛሬ የትኛውም ነፍስ ሳትጽናና አንተ ሳትናገራት ሳትፈውሳት ነፃ ሳታወጣት ከዚህ አትሄድም። ስለዚህ በኢየሱስ ክርስቶስ ስም ጸልያለሁ፣ መንፈስ ያገኛል፣ ቅባት ያገኛል፣ ክብር ያገኛል፣ እያንዳንዳቸውን ያገኛል። በዚህ ያለ አጋንንት የተሰወረ ለረጅም ዓመት ተደብቆ ተሰውሮ በእነሱ ላይ የሚሰራ ክፋት ዛሬ በኢየሱስ ክርስቶስ ስም ኃይሉ የተሰበረ ይሁን፣ ወገቡ የተወጋ ይሁን። ቃል ስናገር ራሱ እንዲገለጥ ጨለማ እንዲሰበር በኢየሱስ ክርስቶስ ስም እሳትን ጠራው። የትኛውም የጨለማ ኃይል ከዚህ ሰዓት ጀምሮ ኢንተራፕት እንዳያደርገን በኢየሱስ ክርስቶስ ስም የታሰረ ይሁን። እግዚአብሔር ሆይ ጊዜውን ሰዓቱን ሁሉ ለአንተ አደራ አሳልፈን ሰጠን። ክብር ሁሉ ለስምህ ይሁን። አሜን አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን። ሃሌሉያ! እግዚአብሔር አምላክ ይባረክ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተባረከ ይሁን። እንግዲህ ሁላችሁም እንደምታውቁት ርዕሳችን ለምንድን ነው የሚቀባን የሚል ርዕስ ነው። Why God anoint us? Why the person anoint? እግዚአብሔር አምላክ ሲል ለምንድን ነው ቅባት የሚያስፈልገው? ወገኖቼ ለምንድን ነው የምንቀባው? ዛሬ ይሄንን ምክንያት እየሰማችሁ easily የእግዚአብሔር ቅባት በላያችሁ ላይ ወርዳል። ከዛ በፊት ግን I have the anointing እኔ anointing oil አለ በቤተክርስቲያናችን ለቅዱሳን እዚህ ለሚመጡ ሰዎች የሚሰጥ ነው። በነፃ የሚሰጥ ምንም ክፍያ የሌለው እኛ ጋር በሚያስደንቅ ሁኔታ anointing oil it's unbiblical አይሸጥም እኛ ጋር ነፃ gift ነው። ሰዎች እግዚአብሔርን ነገር ለማግኘት ወደዚህ ሲመጡና አገልግሎታችንን ለሚደግፉ ሰዎች እንዲሁም ደግሞ በተለያየ ሁኔታ ውስጥ ላሉ ሰዎች በነፃ የሚሰጥ anointing oil ነው። ስለዚህ ይሄንን ቅባት አጠገባችሁ ዘይት ያለ ሰዎች ወርሙ በቤታችሁ ዘይት ያለ ሰዎች ጌታ አንድ ነገር አረጋለሁ ብሎኛል ዛሬ ቃል ስለማወጣ ዘይት ፊት ለፊታችሁ ብታስቀምጡ የየራሳችሁን ደስ ይለኛል። ተነስተታችሁ ትንሽ ደቂቃ ሰጣችኋለሁ አጠገባችሁ ያለውን anointing oil ታስቀምጣላችሁ። እግዚአብሔር አምላክ ስሙ ይባረክ። በያዛችሁት anointing oil ቃል አወጣለሁ። ስለዚህ ተነስተታችሁ ችግር የለም ከካሜራው ላይ ብድግ ብላችሁ ዘይታችሁን አምጥታችሁ ፊት ለፊት ብታስቀምጡ በጣም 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 መልካም ይሆናል። ፕራክቲካል የሆኑ anointing ዛሬ እግዚአብሔር አምላክ በላያችን ያረጋል። እግዚአብሔር ቃል ኢሳይያስ ላይ ሲናገር ከቅባቱ ውፍረት የተነሳ ቀንበር ይሰበራል። Mostly God has a purpose። እግዚአብሔር አምላክ እኔን ሲልክ ባሪያዎቹን ሲልክ ምክንያት አለው። እግዚአብሔር ለምን እንደጠራኝ አቃለው ምን አገልግሎት እንደማገለግል አቃለው እግዚአብሔር እንዴት እንደሚሰራ አውቃለሁና ሁላችሁም ዘይት ብትይዙ በጣም መከራለሁ። anointing oil በቅርብ ያላችሁ ወር ደግሞ yes god bless you መሳይ እግዚአብሔር አምላክ ይባርክሽ የወይራ ዘይት ያላችሁ ሰዎች ብትይዙ በጣም በጣም ጥሩ ነው። እንግዲህ ድንገት ነው የእግዚአብሔር መንፈስ ዛሬ ምንድነው ምን ያንዳንዱ ሰው ዛሬ ቃል ታወጣለ ታውጃለ በዚያ አንተ ቃል በመታወጣበት ዘይት የሚሆን ሚራክል አለ። የእግዚአብሔር መንፈስ በላያው ላይ እንደሚመጣ መንፈሱን እንደሚያመጣብን እግዚአብሔር ተናግሯል። ስለዚህ anointing oil የያዛችሁ ሰዎች የየራሳችሁን ቤታችሁ ውስጥ ሆናችሁ ተይዛላችሁ። distance is not a barrier ወገኖቼ እዚህ ሆኜ አጋንንትን ውጣ ስለው አጋንንቱ የሚወጣ ከሆነ ሚናዘዝ ከሆነ እናንተ ዛ በጣም የምድር ጫፍ ሆናችሁ እንዲሚታዘዝ ከሆነ መንፈስ ዓለም ቅርብ ነው ማለት ነው። ስለዚህ እኔ ዛሬ ቃል ባወጣ በዚህ በያዛችሁት ዘይት ላይ ቃል ባወጣ እነግራችኋለሁ ዘይቱ ወዲያው ወዲያው የእግዚአብሔር መንፈስ ኮንሲቭ ስለሚያድርግ የተናገርንበትን ነገር ሁሉ ያደርጋል። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ሁላችሁም anointing oil እንድትይዙ አበረታታችኋል። አማኝ ሰዎች ኦር ደግሞ እግዚአብሔር ኦ God bless you ተባረኩ። anointing oil የያዛችሁ ያዘጋጃችሁ ሰዎች ሁላችሁንም ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ። ጌታ ስሙ የተባረከ ይሁን። ዛሬ በዚህ ዘይት ላይ ቃል አወጣለሁ። አው አንዳንዶቻችሁ አታጡም ቤት ውስጥ anointing oil። በነገራችን ላይ ብዙ ጊዜ ቢብሊካል በሆኑ ነገሮች ላይ ለማስራት እንዳትቸገሩ። አንዳንድ ቤተክርስቲያን ወይም ደግሞ አንዳንድ አማኞች ፈጽሞ በፖይንት ኦፍ ኮኔክሽን የማያምኑ በዚህ ዘመን ባለው ቤተክርስቲያን እንደዚህ አይነት አሰራር የማይቀበሉ እንዳሉ አውቃለሁ። የነሱ አንደርስታንዲንግ ነው። ግን እኔ አንድ ነገር መከራለሁ። እንኳን አይደለም በዘይት እንኳን አይደለም በጨርቅ እንኳን አይደለም በመሐረብ እንደዚህ ያሉ በጣም ብዙ ሚሉ ሰዎችን ሰምቻለሁ። ግን አይደለም ጌታ ኢየሱስ ክርስቶስ ይባረክ እግዚአብሔር በጭቃም ይሰራ በጭቃ። አንዳንድ ጊዜ ከአይምሮ በላይ የሆኑ ነገሮችን መጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ሲያረክታ ያላችሁ። ለምሳሌ እኔ አሁን በፊት ለፊታችሁ ምራቄን እንትፍብል በጣም አጸያፊ ስለሆነ አንዳንድ ቦታ ላይ እንደውም መጥፋት ነውር ነው ተብሎ የተጻፈ ነገር ታያላችሁ። አክቹአሊ ነውር ነው ሰው ፊት መጥፋት። በጣም የሚያስደንቀው ግን ከልጅነቱ ጀምሮ እውር የነበረ በርተሎሜዎስ የሚባል ሰው ነበር ይላል። እርሱም የዳዊት ልጅ ሆይ ማረኝ ብሎ ባለ ጊዜ እንዴት እንደፈወሰው ታውቃላችሁ። ወደ ታች ዝቅ አለ ይላል ጌታ ኢየሱስ ክርስቶስ በምራቁም እንተፋል ይላል። ሰው ፊት ነው የተፈው ስፕሊት አውት ነው ያረገው ምራቅ። አንዳንድ ጊዜ እንኳን አይደለም ጨርቅ እንኳን አይደለም ዘይት እንኳን አይደለም ውሃ
አጸያፊ በሚባል ነገር እንኳን እግዚአብሔር ይሰራል። እኔ we are not religious person እኛ ሃይማኖተኞች እና ምራቁን እንትፋ ላይላል እኔ አይደለሁ መጽሐፋችሁ ይሄ ጥቁሩ መጽሐፍ ላይ ነው የሚለው እንግዲህ ጌታ ኢየሱስ እና እንትፋ ላይልና ከዛስ ምራቁን በአፈር አቦካው ጭቃ አረገው ይላል በጭቃ ለወሰው ይላል አስቡት በዚህ ዘመን አንድ ሰው እግዚአብሔር ሰው ነው ብሎ ምራቁን ተፍቶ ምራቅና አፈር ያገናኘ ሲያቦካ በታዩት ይማይል ሰው የለም በጣም አጸያፊ ነገር ነው ምራቅ አስቡት ምራቅ ከሰው አፍ የሚወጣ ምራቅና የመሬት አፈር እሱን አብኩቶ ይላል አብኩቶ ባይኖቹ ላይ ለደፈበት ጭራሽ የማብኳቱ ሲገርመን አምጥቶ አይኑ ላይ መረገው ይላል ከዛ ሄድና በሰሎሞን መታጠቢያ ታጠብ ይላል ሰውየውም ይያየ መጣ ይላል አሁን እንግዲህ እግዚአብሔር ስሙ ይባረክ የሚደረገው ነገር ሳይሆን በውጤቱ ነው የምንስማማው አሜን ይባላል ጭቃም ይበለን ዛሬ ጉርጋዱን ቆፍሩ ካላችሁ በመስኮት ሰብራችሁ ውጡ ካላችሁ ማረግ ነው መንፈሳዊ ሰው እንደዚህ ነው ወታደር ነው ጭቃም ይሁን ጨርቅሽን ቀደጂና እዚ አንገትሽ ላይ አርገሽ ሂጂ ካለሽ ማይል ነው ክብር ለጌታ ይሁን ጉዳዩ ምንድነው ከዛ በኋላ ያለው ውጤት የሚባለው ነገር ነው የሚያስማማን እንጂ አይ በእንትን በጭቃ ከሆነ አልቀበልም በዘይት ከሆነ አልቀበልም በውሃ ከሆነ የሚባል ነገር የለም የመጽሐፍ ቅዱስ ስለብዙ ያስተምረናል ስለዚህ ብዙ ሃይማኖተኛ ካሉናችሁ በስተቀር በአሰራር ታምላላችሁ ወይም ደግሞ ይሄ ኢትስ ናት ዶክትሪን አስተምሮ አይደለም ነገር ግን አሰራር ዶክትሪን እና አሰራር በጣም ልዩ በጣም የሚለያዩ ነገሮች ናቸው እግዚአብሔር ቃል ሲናገር አሰራር ልዩ ሁሉም በሉ የሚያድርግ መንፈስ ግን አንድ ነው ስለዚህ አሰራር ልዩ ነው እና ውስጣችሁ እንዳይታገላችሁ አንዳንድ ሰዎች እንደ አይነት ኤክስፒሪየንስ ስለሌላችሁ አይ እግዚአብሔር ሰው ደግሞ ዘይት አምጦ አለ እንዳትሉ ኢትስ ቢብሊካል ኖርማል ነው እኔ ዛሬ እግዚአብሔር ስላለኝ ነው የማረገው ስለዚህ ቢ ፍሪ የሆነ ነገር ይሆናል አሜን ካላችሁ አሜን በሉ ክብር ለጌታ ለኢየሱስ ይሁን የእግዚአብሔር ልጅ ኢየሱስ ይባረክ እኔ በዘመን መካከል ባገልግሎቴ እግዚአብሔር በዚህ ቃል ውስጥ ያልነገረኝን አንቢብሊካል የሆነ ነገር አርጌ አላቀም ወደፊትም እግዚአብሔር ይረዳኛል አላደርግም ክብር ለጌታ ይሁንና just trust me ለማለት ነው ጌታ ስሙ የተባረከ ይሁንና ዘይቶቻችሁን አዘጋጁ በዚህ ዘይት ጸልያለሁ አማኝ ከሆናችሁ አሁንም እናገረው ቃል የሚሆን ነገር አለ ማለት ነው ክብር ለጌታ ለኢየሱስ ይሁን ኢየሱስ ክርስቶስ የተባረከ ይሁን እንግዲህ ዛሬ ለምንድነው እግዚአብሔር የሚቀባል ወገኖች አንድ ነገር ልንገራችሁ ሁሉ ጊዜ እንደምለው ክርስትና አይደለም አገልግሎት ለማገልገል አይደለም ሰዎችን ለመፍታት የሆነ ቀንበር ለመስበር አይደለም ክርስቲያን ሆኖ እንኳን በቅድስና ለመኖርና ለመቀጠል የእግዚአብሔር ቅባት ያስፈልጋል መቀባት ግድ ነው እስቲ እንደው እጆቻችሁን አንሱና ሰይጣን ይስማ እግዚአብሔር ራሱ ይስማ እንደው በዚህ ያለን እምነታችን ይገለጥ ይታወቅ እጆቻችሁን አንሱና እንደምን ቤታችሁስ ቁጭ እንዳላችሁ ዘርጉና መቀባት ግድ ነው በሉ በዚህ እምነት ከሌላችሁ ምነግረው ነገር አይገባችሁም anointing must ቅባት ግድ ነው መቀባት ግድ ነው ጌታ ኢየሱስ የተባረከ ይሁን በፌስቡክ ላይ ያላችሁም ባላያችሁም ጽሑፋችሁን ፎሎ ያረጋችሁ እየተከታተላችሁ መቀባት ግድ ነው በሉ ዲክሌር ባፋችሁ የምትናገሩት ቃል መንፈስ ዓለም ላይ ወሳኝ ነው ቃል በጣም አስፈልጊ ነገር ነው መንፈሳዊ ዓለም ላይ ስትራግል ያስፈልግም ትግል ያስፈልግም የሆነ ነገር ፕራክቲካሊ የሚደረጉ ምናምን ነገሮች ብቻ አይደለም ዋናው ነገር በመንፈሱ ዓለም የሚሰራው ቃል ስለዚህ የምትናገሩት ቃል ዌስት እንዳይሆን እግዚአብሔር በመንፈሱ ያበረታችሁና ስለ እግዚአብሔር የገባችሁ ሰዎች ይሄንን የምናገረውን ነገር መናገር አለባችሁ መቀባት ግድ ነው ይሄን ሰማይ ስማ እግዚአብሔር አምላክ ስሙ የተባረከ ይሁን መቀባት ግድ ነው ሰይጣን ወገኖቼ በደንብ ስሙኝ ሰይጣን የቱንም ያህል የኢየሱስ ክርስቶስን ስም ጮክ ብለን እንጥራ የቱንም ያህል ነገር እንናገር ምንም ጉዳይ አይደለም አያችሁ ኢየሱስ የሚባሉ ሰዎች ወደ ላቲን አካባቢ ብትሄዱ ኢየሱስ የሚባሉ ሰዎች አሁንም አሉ ስማቸው ክርስቶስ የሚባሉ ሰዎች አሉ ክራይስት ክርስቲያኖ የሚባሉ ክራይስት የሚባሉ ክርስቶስ የሚባሉ ሰዎች አሉ ኢየሱስ የሚባል ስም ያላችሁ ሰዎች አሉ ኢትስ ልክ እንደኔ ወይም አንቺ እንደያሽው ስም ነው ኢየሱስ የሚባለውን ስም እንዲሰራ የሚያደርገው ግን
ኦላይሽ ላይ የሚመጣ ወይም ደግሞ የተገናኘው ቅባት ነው እንጂ ስሙ በራሱ የሚያደርገው ነው። ምክንያቱም ስሙን የሚጠሩ ብዙ ሰዎች አሉ። መጽሐፍ ቅዱስ ባወራ 10 እንደሚነግረን ያስቀዋ ልጆች የካህን ልጆች ናቸው። ስለ መንፈሳዊ ዓለም የሚያቁ መንፈሳዊ ነገር ገባን የሚሉ በጣም የሚገርመው ነገር ስለ ቃሉ ዕውቀት ያላቸው ካህኑ አባታቸው አስቀዋ ከልጅነት ጀምሮ ያስተማራቸው 7 ልጆች ነበሩት። ነገር ግን ጳውሎስ በሚያምለው በኢየሱስ ስም እናምላሃለን ብለው ሲሉት ሰይጣኑ ምን አለ ይላል? ዞር ብሎ እናንተ እነማን ናችሁ? ጳውሎስን አቀዋለሁ ኢየሱስንም አቀዋለሁ ብሎ ቦጫጨቃቸው ነው የሚለው። አያችሁ፣ ስሙን በመጥራት ሰው ሁሉ ይሰራለት ቢሆን ኖሮ ያስቀዋ ልጆች የመጀመሪያ ነበሩ። አያችሁ፣ ስሙን መጥራት ሳይሆን የሚሰራው መጀመሪያ ጳውሎስ ላይ የሚሰራውን ቅባት ከመገናኘት ይጀምራል። ቅባቱን ሳትገናኙ ስሙን ስትጠሩ ስትጮሁ ብትውሉ መንፈስ ዓለም ሪስፖንድ አያደርግላችሁ። ለዚህ ነው ዛሬ አንድ ነገር ላችኋለሁ፣ የእግዚአብሔር ቅባት ያስፈልጋችኋል። ክብር ለጌታ ለኢየሱስ ይሁን። ይሄንን ገናና ስም፣ ይሄንን ኃያል ስም፣ ይሄን እግዚአብሔር አምላክ የቀባውን ስም አክቲቬት ለማድረግ በሕይወታችሁ ለመጠቀም የሚያስፈልግ አኖይንቲንግ አለ። That's why people or the person must be anointed ብየምለው አንድ ሰው የእግዚአብሔርን ቅባት ኮኔክት ማድረግ አለበት። ኮኔክት ካላረገ የሚጠራው ቃል የሚናገረው ቃል በፍጹም ሊሰራለት አይችልም። ይሄ ግልጽ ሐሳብ። እግዚአብሔር አምላክ ስሙ የተባረከ ይሁን። የኢየሱስ ስም እንዲሰራላችሁ የምትፈልጉ ሰዎች እስኪ እጆቻችሁን አንሱ። አንሱ እጆቻችሁን እንደው ጌታ ያያችሁ። ሁለት እጆቻችሁን አንሱ። The name above all name። ይሄ ከስም ሁሉ በላይ የሆነ ስም፣ ባለፈው ማክሰኞ እንደነገርኳችሁ የተቀባው ስም እንዲሰራ በእያንዳንዱ ነገር እንዲሰራ አክቲቬት እንዲያደርግ የምትፈልጉ ሰዎች እጆቻችሁን አንሱ። ምክንያት አለኝ። ሁለቱንም እጆቻችሁ በናዝሬቱ ጌታ በኢየሱስ ስም ዛሬ ከምትቀበሉት ቅባት የተነሳ ከዚህ ቀን ጀምሮ በኢየሱስ ስም የምታዙት ነገር ሁሉ ይሆንላችኋል በኢየሱስ ስም። አሜን ካላችሁ አሜን በሉ። የእግዚአብሔር ያምላካችን ስም የተባረከ ይሁን። ምክንያቱ ምንድነው ካላችሁ በእናንተ የሚሰራው ያ ቅባት የጠራችሁን ከሁሉ በላይ የሆነውን ስም በላይ በሰማይ በታች በምድር ከምድርም በታች ያለውን ዓለም ሁሉ እንድትገዙ ወይም ደግሞ በኃይል እንድትገለጡበት የሚያደርግ መለኮታዊ አቅም በእናንተ ኦፕሬት ማድረግ ይጀምራል። መቼ ነው ግን? when you receive the anointing ቅባቱን ስትቀበሉ ብቻ። ለዚህ ነው እጆቻችሁን አንስታችሁ መቀባት ግድ ነው። በማንም ሰው ፊት ማውራት አለባችሁ ወገኖቼ። አማኝ ይሁን አገልጋይ ይሁን በማንም ፊት ልትሉ የሚገባ ነገር አንድ ነገር አለ። እሱም ምንድነው? መቀባት ግድ ነው። This is an obligation. ግዴታ ሰው connect ማድረግ አለበት ከቅባቱ ጋር። ኢየሱስ ክርስቶስ የተባረከው። How many of you are interested for this anointing? ምን ያሎቻችሁ በጣም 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 ፍላጎት አላችሁ ለዚህ ቅባት? እጆቻችሁን አሳዩኝ። I want to see your hands. This is serious question. እጆቻችሁን አሳዩኝ። በናዝሬቱ ጌታ በኢየሱስም ዛሬ ይሄ ቅባት በላያችሁ ላይ ይፈስባችኋል። ኢየሱስ ክርስቶስ የተባረከ ይሁን። አሜን ካላችሁ አሜን በሉ። ግዴላችሁም ከዚህ መልእክት በኋላ if you are exercise ማለት ይሄንን መንፈሳዊ ዓለም ተለማመዱ ሰዎች ከሆናችሁ እነግራችኋለሁ እግዚአብሔር ከዚህ ቀን ጀምሮ ኦፕሬት ማድረግ ትጀምራላችሁ በዚህ ቅባት። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ክብር ሁሉ ለገናናው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ቅድም እንደነገርኳችሁ ሰይጣን የሚፈራው በላያችን ላይ ያለውን ቅባት ነው እንጂ የምንጠራውን ወይም የምናረገውን የሆነ አክቲቪቲ አይደለም። ኮኔክት የሆንበት ዓለም ነው ፕሮቴክት የሚያደርገው። ስለዚህ ኮኔክሽን ግድ ነው ማለት ነው። ከምኑ ጋር? ከእግዚአብሔር ቅባት ጋር። ለዚህ ነው ርዕሱ የምንማረው ርዕስ መቀባት ግድ ነው የሚለውን ርዕስ የያዘው። የእግዚአብሔር ልጅ ኢየሱስ የተባረከ። ይህም ፕሮግራም በአኖይንቲንግ ቲቪ ቻናል በ24 ሰዓት ፕሮግራም አችን በኢትዮጵያ ወር ደግሞ በኢትዮጵያ ዙሪያ ያሉ በአፍሪካ ሰብሳራን ኤሪያ በጠቅላላ አረብ ምድሮች ላይ ያላችሁ በዱባይ በሊባኖን በተለያየ ቦታ ሆናችሁ ይሄ የ24 ሰዓት ቴሌቪዥን ስርጭት በሚደርስበት ቦታ ሁሉ ሆናችሁ የምትመለከቱ ሰዎች እግዚአብሔር ይባርካችሁ። በደንብ ስሙ። ጌታ ኢየሱስ ክርስቶስ ድንቅ ነገር ያደርጋል። እንዲሁም ደግሞ በዙም ላይ በፌስቡክ በዩቲዩብ ሆናችሁ ይሄን ፕሮግራም የምትከታተሉ የሰማችሁት ቃል ዛሬ በኢየሱስ ክርስቶስም በፊት ለፊታችሁ ይፈጸማል። አሜን ካላችሁ አሜን ብላችሁ ውሰዱ።
millions of people ይሄን ፕሮግራም ያያል አይ ኖ በኢትዮጵያ በአፍሪካ በተለያየ ቦታዎች ሆናችሁ ወይም ደግሞ በአሜሪካ በአውስትራሊያ በተለያየ ቦታ ሆናችሁ ይሄን ፕሮግራም የምትከታተሉ ሰዎች ሲሪየስ ነገር ነው የምነግራችሁ በዘመን መካከለ እንደመህልቅ የሚይዛችሁ ከእግዚአብሔር ጋራ ወጣችሁ አሸንፋችሁ የምትወጡበት የእግዚአብሔርን እውነት ነው ማካፍላችሁ በጌታ በኢየሱስ ክርስቶስም ይሄ ደግሞ በኢየሱስም በሕይወታችሁ ላይ ዛሬ ይፈጸማል የእግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ ስለዚህ ርዕሱ ለምንድነው የምንቀበው why anoint the person ለምንድነው እግዚአብሔር አምላክ ሰውን የሚቀበው ለምንድነው የሚቀበው ወገኖቼ አንድ ነገር ልንገራችሁ ብዙ ጊዜ አይታችሁ እንደሆነ ይሄን ጥያቄ ለራሳችሁ ነው መጠየቀው እናንተ መልሱ ብዙ ጊዜ አይታችሁ እንደሆነ እናንተ ጸልያችሁ ያላፈረሳችሁትን ነገር የእግዚአብሔር ሰዎች ወይም ደግሞ የጸለዩላችሁ ሰዎች እንደዚህ አይነት የቀባት ልምምድ ያላችሁ ሰዎች ጸልዩላችሁ ዴሊቨር ይሆናችሁ ነፃ ይወጣችሁ ወይ ቀንበር የተሰበረላችሁ ወይ እግዚአብሔር የተናገራችሁ ወይ ደግሞ ታምራት ይሆንላችሁ ሰዎች እምነግራችሁ በደም ነገር ይገባችኋል ለምን ነው ለእናንተ ያልሰራው ለሌሎች የሚሰራው ብላችሁ ከጠየቃችሁ እናንተ የእንጀራ ልጅ ስለሆናችኋል ለእግዚአብሔር ሁሉም ልጅ ነው ዳዊትም በዛኛው ዘመን ከክርስቶስ ልደት በፊት ልጅ ነበር ከክርስቶስ ልደት በኋላ የነበሩት እነ ጴጥሮስ ሐዋርያቶችም ልጅ ነበሩ አሁንም እኛ ልጅ ነን የልጅ የሚባል ለእግዚአብሔር የለም እግዚአብሔር ሁሉም ለርሱ ልጆች ናቸው በልጆች መካከል ልዩነት የለም ነገር ግን በእናንተ የሚሰራው የቅባት ኃይል ኦፕሬት ማድረግ ወደሚችልበት ዓለም ካልዘለለና ካልገባ በጣም ሁልጊዜ በጥያቄ ውስጥ ሆናላችሁ ወይም ደግሞ በሌላ አባባል የታሰረ ሰው እስራቱን መበጠስ አይችልም ባጭሩ በጥያቄ ውስጥ የሆነ የታሰረ ሰው ባይንድ የተደረገ ሰው እላዩ ላይ ቀንበር ያለበት ሰው እርዳታ ነው የሚያስፈልገው ዘዋን who doesn't have the yoke ማለት ነው ቀንበር የሌለበት ያልታሰረ ሰው ለታሰረው ነው መጸለይ ያለበት የታሰረ ሰው ለራሱም ለሌላውም መጸለይ ቢጀምር ውጤት አያይም ለምን ብትሉ መጀመሪያ የእግዚአብሔር መንፈስ በላዩ ላይ ወርዶበት የታሰረበትን ወይም ላዩ ላይ ያለውን ቀንበር ከሰበረ በኋላ ነፃ ሲሆን ነው መንፈሳዊ ዓለም ላይ ኦፕሬት ማድረግ ወይም መስራት የሚጀምረው ስለዚህ ዛሬ ሁለት ነገር ነው የሚሆነው በኢየሱስ ክርስቶስም እስከዛሬ በላያችሁ ላይ እስራት ቀንበር ያጎበጣችሁ እግዚአብሔር መንፈሱን በላያችሁ ላይ ሲያወርድ ፈትሉ እንደሚበላ በላያችሁ ላይ እሳት ሆኖ የታሰራችሁበትን ገመድ ይበለዋል ቀንበራችሁ ይሰበራል ወዲያውም እግዚአብሔር አምላክ ከዛን ሰዓት ጀምሮ እናንተ ገብርን ማረክ በስልጣን መገለጥ የምትችሉበትን እግዚአብሔርን ቅባት እግዚአብሔር አምላክ በላያችሁ ላይ ያመጣል የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን መጽሐፍ ቅዱሳችሁን በደንብ ስትመለከቱና ስታዩ የእግዚአብሔር ቃል በመሳፍንት ምዕራፍ 15 ቁጥር 14 ላይ እንደዚህ ይላል ወደ ሌሂ በመጣ ጊዜም ፍልስጤማውያን እልል ይያሉ ተገናኙት የእግዚአብሔር መንፈስ በደንብ ስሙኝ በኃይል ወረደበት ይላል ማላይ ሶምሶን ላይ ክንዱም የታሰረበትን ገመድ በእሳት እንደተበላ እንደተልባ እግር ፈትል ሆነ ማሰሪያዎቹም ከጁ ወደቁ ይላል listen ከዛስ አዲስም ያያ መንጋጋ ገኘ እጁንም ዘርግቶ ወሰደው በርሱም 1000 ሰው ገደለ ሶምሶን በአያ መንጋጋ ክምር በክምር አድርጋቸዋለሁ በአያ መንጋጋ 1000 ሰው ገድያለሁ አለ መናገሩን በፈጸመ ጊዜ መንጋጋውን ከጁ ጣለ የዛንም ስፍራ ስም ራማት ሊሄ ብሎ ጠራው በለሂውስ ታላቅ አዘቅት ነበር ሶምሶን በጣም የተፈተነበት በውሃ የተጠማበት ቦታ ግን የገዛ ወገኖቹ አሰሩት ይላል he was binded ምንም እንኳን በሱ የሚሰሩ ነገሮች ቢኖር ለዛ ሰዓት ግን ታስሮ ነበር ይላል ስለዚህ ሲታሰር እንደ ታሰረ ያህያ መንጋጋ አንስቶ ፍልስጤማውያችን ለመዋጋት አልሞከረም ያህያውንም መንጋጋ አንስቶ በፍልስጤሞች ፊት ከፍልስጤሞች ጋር ለመገዳደር ወይም ደግሞ የሆነ ነገር ለማድረግም አልሞከረም ታሰረ ማለት ነው ፈንክሽን ማድረግ አይችልም ዛሬም እንደዚሁ ነው የታሰረ ሰው አጋንንቶችን ዲፊት ማድረግ አይችልም እላዩ ላይ ያለውን ቀንበር መስበር አይችልም በቃ አንፈንክሽን ነው የሚሆነው ታስሯል ለዚህ ነው ሰዎች መጀመሪያ መፈታት ያለባቸው ስለዚህ ታስሯል ይላል ሲታስር ግን መጽሐፍ ቅዱስ ይላል የእግዚአብሔር መንፈስ በኃይል ወረደበት አያችሁ አኖይንቲንጉ ቅባቱ ወረደበት ነው ቅባቱ በላዩ ላይ ሲመጣ የእግዚአብሔር ቅባት በላዩ ላይ ሲወርድበት
መጀመሪያ ያደረገው ምንድነው? ሌላ ነገር አይደለም የሳምሶንን የራሱን እስራት ነው የበጣጣሰው። ሃሌሉያ! ዛሬ በኢየሱስ ክርስቶስም እጆቻችሁን አንሱ። የእግዚአብሔር ቅባት በኃይል ይወርድባችኋል። በተያዛችሁበት እስራት እንዳትቀጥሉ የእግዚአብሔር መንፈስ እስራታችሁን ሁሉ ይበጣጥሰዋል። እግዚአብሔር አምላክ ስሙ የተባረከ ይሁን። አየ ሲወርድበት ኢየሱስ የተባረከ ባጠገባችሁ የያዛችሁት ይሄ ቅባት አጠገባችሁ ያለው ይሄ ዘይት በናዝሬቱ ጌታ በኢየሱስ ክርስቶስም የእግዚአብሔርን እሳት እየጠራው አሁን የማስተምረውን የቅባት ኃይል ያስተማር የእግዚአብሔር መንፈስ በኃይል ይገባበት። አሜን። የያዛችሁት ዘይት ከዚህ ሰዓት ጀምሮ እኔ ዲክሌር ማረገው የማውጀው የእሳት ኃይልና የቅባት የመንፈስ ቅዱስ ጉልበት በኢየሱስም በዘይቱ ላይ ሬስት ያረጋል። ይሄ ቃል ነው። በኢየሱስ ክርስቶስም ይሆናል። አሜን በሉ። እግዚአብሔር አምላክ ስሙ ይባረክ። ክብር ለጌታ ይሁን። ስለዚህ ወረደበት። ሲወርድበት ምን ሆነ ይላል? ሲወርድበት እጁ ላይ ያለው ገመድ ራሱ መበጠስ ያልቻለው ገመድ፣ ምክንያቱም ወገኖቹ ለፍልስጤሞች አስረው ነው የሰጡት። ሲያስሩት መበጠስ በኃይሉ ቢችል ኖሮ ይበጥሰው ነበር። ከሱ አቅም ውጪ ነው የታሰረበት ገመድ። ታስሯል፣ እንዴት በእርግጥ ታስሯል። ነገር ግን መንፈስ ቅዱስ በኃይል ሲመጣ ራቻ ካፓታ ሊባዲያም፣ ዛሬ በጌታ በኢየሱስ ክርስቶስ መንፈስ ቅዱስ በኃይል የሚወርድባችሁ ሰዎች አላችሁ። አሜን በሉና ውሰዱ። በጌታ በኢየሱስ አይ ዲክሬ ኤንድ ዲክሌር ዘ ሆሊ ስፒሪት ዘ ስፒሪት ኦፍ ጋድ ኬም አፖን ዩ ማይትሊ። በኢየሱስም በኃይል ይወርድባችኋል። ዛሬ እስራት የሚባል ነገር አማኝ ከሆናችሁ አሜን በሉና ውሰዱ። በኢየሱስ ክርስቶስም ከላያችሁ ላይ ይበጣጠሳል። ሃሌሉያ። እላዩ ላይ ሲመጣና ሲወርድበት ፈትል በሳት እንደሚበላ በታሰ የታሰረበት ገመድ በእሳት ተበላይ ከእጁም ሰንሰለቱ ወደቀንም። የዛን ጊዜ when he is free ነፃ ሲሆን እስራት የሚባል ነገር ከላዩ ላይ ሲጠፋ ወዲያው ይላል የአህያ መንጋጋ አገኘ ይላል። ስሙኝ፣ if you are free ነፃ ከሆናችሁ ጨርቅ ይሰራል፣ ዘይት ይሰራል፣ ወረቀት ይሰራል፣ ሶፍት ይሰራል። ያያ መንገ እማይ የነካችሁት ነገር ሁሉ ለመንፈስ ዓለም የተጠቀማችሁበት ማንኛውም ነገር ይሰራል። ለምን? you already receive that power or that anointing ያንን ቅባትና ኃይል ስለተቀበላችሁ የነካችሁት ነገር ሁሉ ለምትፈልጉት ነገር ይሰራላችኋል። ሲአንድ ሰው እጆቹን ይዘርጋ በጌታ በኢየሱስ ያሹ ዘይት አንተ አጠገብ ያስከው ዘይት ኦር ጨርቅ ሊሆን ውሃ ሊሆን ማንኛውም ነገር ሊሆን ይችላል። በጌታ በኢየሱስም ዛሬ መንፈስ ቅዱስ ይወርድባችሁ። እናንተ ለታምራት ያደረጋችሁበት ማንኛውም ነገር በኢየሱስ ክርስቶስም ይሰራል። አሜን ካላችሁ ውሰዱና አሜን በሉ። ኢየሱስ የተባረከ ይሁን። አያችሁ እኛ ያልነው ስሙኝ፣ what we are saying እንደ እግዚአብሔር ሰው ያልነው ይሄ ያሹ የወይራ ዘይት በራሱ የመፈወስ አቅም የለው አለው አላልንም። የያዛችሁት ውሃ ብትጠጡት ብትረጩት ይሰራል በራሱ መስራት አቅም አለው አላልንም። ጨርቁ በራሱ ይፈውሳልም አላልንም። ያያ መንጋጋም በራሱ ይሰራል አላልንም። ያልነው የእግዚአብሔር መንፈስ በሰውየው ላይ ሲመጣና ወይም ደግሞ የእግዚአብሔር መንፈስ የተጠራበት ማንኛውም ነገር መንፈስ ቅዱስ በላዩ ላይ ሲወርድ ይሰራል ነው ያልነው። ስለዚህ ቃል አንመርጥም። ጌታ ኢየሱስ የተባረከ ይሁን። በኩባያም በማንኪያም የእግዚአብሔር መንፈስ ይረፍበት እንጂ ይሰራል። ኢየሱስ ክርስቶስ የተባረከ ይሁን። ክብር ለጌታ ይሁን። ምክንያቱም ሶምሶን ዞር ሲል ያያ መንጋጋ አየ። ያያ መንጋጋ ይዞ በጣም የሚገርመው ነገር 1000 የሚሆኑ የፍልስጤም ወታደሮችን ሰራዊቶችን ገደለልን። ስንት? 1000 ክምር በክምር አደረጋቸው ጠላቶቹን። ስለዚህ የቦታውን ስም ራማት ሊሄ ብሎ ጠራው። ራማት ሊሄ ማለት ጠላቶችን ክምር በክምር አደረኳቸው። ዛሬ ከሚመጣባችሁ ቅባት የተነሳ ጠላቶቻችሁ ክምር በክምር ይሆናሉ። በኢየሱስ ስም ጠላቶቻችሁ ማጥፋት ይሆንላችኋል። አሜን የሚል ሰው ወሰደ አሜን ብሎ በኢየሱስ ክርስቶስም ሆነለት። ኢየሱስ ክርስቶስ የተባረከው። አያችሁ ሲወርድብህ ወይም በላይህ ላይ ሲመጣ ነው ይሄ ጉልበት ባንተ ላይ መስራት የሚጀምረው። እግዚአብሔር አምላክ ስሙ ይባረክ። ስለዚህ መቀባት አለብህ ወይም ያ ቅባት በላይሽ ላይ መውረድ አለበት ብለን ወይም ብዬ የምነግራችሁ በተደጋጋሚ ጊዜ ለዚህ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ
የእግዚአብሔር ቅባት በላያችሁ ላይ ይመጣል። እንግዲህ የእግዚአብሔር ቅባት በላያችሁ ላይ ሲመጣ በተለያየ መንገድ በላያችሁ ላይ ይመጣል። የሆነ ሰው ጁን ሲጭንባችሁ ሊመጣ ይችላል። እናንተ ስትጸልዩ ሊመጣ ይችላል። ወር ደግሞ በየትኛው መንገድ ሊመጣ ይችላል። ዛሬ ግን በአንድ መንገድ እናገራለሁ። ይሄ ዘይት ይሄ አሁን እጃችሁ ላይ ያዛችሁት የወይራ ዘይት ፖር ሲደረግ በላያችሁ ላይ ሲገለበጥ የእግዚአብሔር መንፈስ በላዩ ላይ ከታወጀበት እነግራችኋለሁ ዛሬ አንድ ሰው በኢየሱስ ክርስቶስም ተቀብቶ ከዚህ ይሄዳል። ኢየሱስ ክርስቶስ የተባረከ ይሁን። ዛሬ ቅባት ነው በላያችሁ ላይ የምናገረው። የሚያምን ሰው ካለ ጮሆ አሜን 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 ይበል። የተኛው ምስራትና ቀንበር ይሰብራል። እግዚአብሔር አምላክ ከላያችሁ ላይ ይመጣል። ወዲያውም የእግዚአብሔር መንፈስ በኃይል ይመጣባችኋል። እንግዲህ ብዙዎቻችሁ ዘይት ላያችሁ ላይ ሲፈስ የምትሰጡት ግምት ምን እንደሆነ አላውቅም። ብዙዎቹ አንዳንዶቹ ግን በጣም ኢትስ ጀስት ዚጋ ተቀብቶ ዘምብሎ መሄድ ነው። ሪፕረዘንት የሚያደርገው የሚተካው ከባድ መለኮታዊ ሐሳብ አለ። የእግዚአብሔር ቅባት ዘይቱ በላይሽ ላይ ፈሶ አንቺ ላይ መጥቶ የእግዚአብሔር መንፈስ እንዲገናኝሽ ከተጸለየ በኋላ እነግርሻለሁ እህቴ፣ እነግርሃለሁ ከዛን ቀን ጀምሮ ህይወት ግዴታ መቀየር አለበት። ለምን? ሪል ቢብሊካል የሆነ ትሩስ ነው። እኔ ዛሬ አፍስሳችሁ እንድትሄዱ አይደል? ህያው እግዚአብሔር ምስክሬ ነው። የድህነት ቀንበር የተዘጋ በር ያላችሁ ሰዎች፣ ብዙ ነገር የሚያስቸግራችሁ ሰዎች፣ በህይወታችሁ ላይ ያልተቆረጠ ነገር ያላችሁ ሰዎች የመስራች ይሄንን አሁን እኔ ቃል አውጥቼ የምጸልይበትን ዘይት በላያችሁ ላይ ባደረጋችሁ ጊዜ እግዚአብሔር ከዚህ ቀን ጀምሮ በህይወታችሁ ላይ የሚሰራው ትልልቅ ተአምራት አለ። እግዚአብሔር አምላክ ስሙ ይባረክ። እድለኞች ናችሁ፣ እድለኞች ናችሁ፣ እድለኞች ናችሁ። ክብር ለጌታ ይሁን። It's better to have that anointing oil. አሜን አሜን አሜን። ያንን ዘይት በእጃችሁ መያዝ አለባችሁ። የእግዚአብሔር ቃል ሲናገር፣ የጌታ ቃል ሲናገር በእግዚአብሔር ቃል ላይ አንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ሳሙኤል በዳዊት ላይ ያረገውን ሲምቦሊካል አኖይንቲንግ እንዴት እንደሚመጣ በመልከት እንደሰራው እንድታያላችሁ በዚህ ቃል ላይ በአንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ የሚገርም ነገር ታያላችሁ። ዳዊት የተቀባበትን ዳዊት ሌላ ጊዜ አስተምራለሁ። ዳዊት ሶስት አይነት ቅባት በላዩ ላይ የሚሰራበት ነው። የመጀመሪያው kingly anointing he was a king ዋናው የተጠራበት ነገር ለንግስና ነው። የሚገርመው የንግስና ቅባት አለበት። ሁለተኛው ደግሞ የpriesthood ወይም የካህን ቅባት አለበት። አንዳንድ ጊዜ ኤፉዱን አምጡልኝ ብሎ በቅድስተ ቅዱሳን ገብቶ የሚያጠን ሰው ዳዊት ሌሎች አይችሉም። ምክንያቱም ኦዛ የሚባለው አንድ ንጉስ የተቀሰፈበት ጊዜ ታያላችሁ። ለንግስና ተጠርቶ በካህን የካህን አገልግሎት ሊያረክ ሲል በግንባሩና በፊቱ ላይ ለምጽ ታየ ነው የሚለው። እግዚአብሔር አይፈቅድም፣ ግን ቅባቱ ያለበት ሰው ዳዊት ግን ያረግ ነበር። የክህነት ቅባት አለ ሁለታችሁም። ሶስተኛው ዳዊት he was a prophet ነብይ ነበር፣ ፕሮፌሳ ያረጋል። ስለ ክርስቶስ ኢየሱስ መምጣት ከብዙ ዓመት በፊት ዳዊት በጣም ብዙ ፕሮፌሳ ያርጓል። ስለ ኢየሱስ ክርስቶስ መምጣት he was a prophet ሙሉ የመዝሙር ቃሉን ስታነቡ ነብይ እንደሆነም ታቃላችሁ። ስለዚህ ዳዊት ላይ ሶስት አይነት ቅባት ይሰራል። የንግስና ቅባት ይሰራል፣ የክህነት ቅባት ይሰራል፣ የነብይነት ቅባት ይሰራበት ነበር። ክብር ለጌታ ለኢየሱስ ይሁን። ዛሬ ርዕሴ ባይሆንም የቅባቱ ፐርፐስ ስለሆነ በዚሁ ዝም ብዬ ነግሬያችሁ ለማለፍ ነው። ሌላ ጊዜ ግን እነኚህ ሶስቱ ነገሮች በስፋት ማየት እንችላለን። ግን ምን ሆነ ዳዊት ላይ ስትይ በአንደኛ ሳሙኤል ምዕራፍ 16 13 ላይ ሳሙኤልም ይላል ማክራቫጂ ጋሎ ባረዲያ። ዛሬ በአንድ ሰው ላይ በኢየሱስ ክርስቶስም እንደዚህ ይሆናል። ሳሙኤልም በዳዊት ላይ ዘይቱን በራሱ ላይ አፈሰሰበት ይላል። አናቱ ላይ አፈሰሰበት። የሚገርመው ነገር ሳሙኤል ያፈሰሰው ዘይት ነው። መጽሐፍ ቅዱስ ሲነግረን ግን ከዚያን ቀን ጀምሮ የእግዚአብሔር መንፈስ በኃይል መጣበት ይላል። ሃሌሉያ! እግዚአብሔር አምላክ ስሙ ይባረክ። ዛሬ ለአንድ ሰው ፕሮፌሳ ያረጋል፣ ትንቢት ይናገራል። ይሄ አጠገባችሁ ያለው ዘይት ከመጣ እላያችሁ ላይ ከተቀባችሁበት ከዚህ ቀን ጀምሮ የእግዚአብሔር መንፈስ በኃይል እናንተ ላይ ይመጣል። ውሰዱ፣ አሜን በሉና በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ስሙ የተባረከ ይሁን። ከዚያን ቀን ጀምሮ ነው አንደኛ ሳሙኤል ምዕራፍ 16 13ን ሁላችሁም ቤታችሁ ልታነቡት ይችላላችሁ። ስለዚህ ዘይቱ ላይሽ ላይ ፈሰሰ ማለት የሆነ ነገር ይሆናል ማለት። ክብር ለጌታ ይሁን። ከኔ ጋር ናችሁ? አዩ ብለስድ
ተባርካችኋል ልቀጥል ኢየሱስ የተባረከ ይሁን እጆቻችሁን አሳዩ thank you jesus hallelujah ከኔ ጋር ናችሁ እግዚአብሔር ይባረክ ክብር ለጌታ ይሁን ስለዚህ ዘይቱ ላይ ሲመጣ በጣም ብዙዎቹ ዘይት በላያቸው ላይ በፈሰሰ ጊዜ እግዚአብሔር መንፈስ በኃይል የመጣባቸው በጣም ብዙ የእግዚአብሔር ሰዎች አሉ እግዚአብሔር ይባረክ የወይራው ዘይት ላይያቸው ላይ ሲመጣ ክብር ለጌታ ይሁን ዛሬ ታዲያ እግዚአብሔር አምላክ ለምን ነው የሚቀባው ብዙ ምክንያቶች አሉ እኔ ግን ሶስቱን ብቻ አንደኛ ሁለተኛ ሶስተኛ ብዬ ይዛለሁ እናገራለሁ እናንተ በማስተዋወሻችሁ አንደኛ እግዚአብሔር ለምን ነው የሚቀባው ምን ለምን ነው የሚቀባው ለምን ነው ወጣ ያንቺን የሚቀባው ለምን ነው ወንድም ያንተን ለመቀባት ያለበት ለምን ነው ቅባት ላይ የሚመጣው ሶስት ነገሮችን ፈጠን ብዬ እናገርና እንጸልያለን እግዚአብሔር አምላክ ስሙ የተባረከ ይሁን የእግዚአብሔር አምላካችን ስም ይባረክ ሶስት ነገሮችን እናገራለን ሃሌሉያ ኢየሱስ ክርስቶስ ይባረክ የመጀመሪያው ዋነኛው ነገር እግዚአብሔር አንተን አንቺን ወይም እኛን የሚቀበው አንደኛ ምክንያት ለሚታየውም ለማይታየውም ዓለም አናውንስ ለማድረግ ነው እደግመዋለሁ ለሚታየውም ለማይታየውም ዓለም አናውንስ ለማድረግ ወይም ደግሞ አዋጅ ለመንገር ነው ስላንተ ስላንቺ ክብር ለጌታ ይሁን በዚህ ፍጥረት ዓለም አንድ የተሾመ ሰው ሹመቱን ሲቀበል ዲክሌር እንደሚደረግለት እንደሚታወጅለት ከዚህ ቀን ጀምሮ ኃላፊነት ተሰጥቶታል ይሄ ሰው በዚህ ፖዚሽን ላይ ነው ያለው ተብሎ በቴሌቪዥኑም በምኑም እንደሚደረግ ወይም አክሬዲሽኑን ሲቀበል ለሰዎች ኢንዳይሬክትሊ ዕውቅና እንደተሰጠው እንዲያቁ እንደሚደረገው ልክ እንደዛው አሜን ይወልሽ አንቺ ጌታ ስሙ የተባረከ ይሁን ስሙኝ ይሄ ነገር ሲወርድ ስፔሻሊ for the spirit world በተለይ ለጣላቶቻችን አናውንስ ነው የሚደረገው ዛሬ አንድ ሰው በጌታ በኢየሱስም ይሄ ቅባት በላዩ ላይ ይመጣል ይሄን ቃል አሜን ብሎ እጆቹን ዘርግቶ የሚወስድ ሰው ካለ ይሆንለታል አናውንስ ይደረጋል ስላንቺ ይታወጃል ዲያብሎስ ጣላትሽ ሁሉ ያውቅ ዘንድ ስላንተ ይታወጃል ስለናንተ ይታወጃል እግዚአብሔር አምላክ ስሙ የተባረከ ይሁን አዋጅ ይናገር ዘንድ እግዚአብሔር አንተና አንቺን ዛሬ እንደቀባ ያሳያል ጌታ ስሙ የተባረከ ይሁን ለጌታ ለኢየሱስ ክርስቶስ ስሙ ይባረክ አሜን እግዚአብሔር አምላክ ስሙ ይባረክ እስኪ አንድ ሰው አሜን ይበል ኢየሱስ ይባረክ ጆቻችሁን አንሱ በጣም የሚገርሙ ነገሮችን ዛሬ እንሰማለን ጆቻችሁን አንሱ እግዚአብሔር አምላክ አዩ ዊዝ ሚ ከኔ ጋር ናችሁ ኢየሱስ ክርስቶስ የተባረከ ይሁን ዩ አር ብለስድ ተባረኩልኝ ጋድ ብለስ ዩ ስሙኝ አንደኛው ምክንያት ምንድነው አልኩኝ አናውንስ ለማድረግ ስሜቴ ወንድሞቼ ስሙኝ ዛሬ ማንንም አላየ ይሆናል ማንም አላወቀሽ ሆነ ዛሬ ግን እላይሽ ላይ የምጠራው ይሄ ቅባት አምናችሁ ከሆነ እላያችሁ ላይ የምጠራው ይሄ ቅባት በዘይት ይሄ ሪፕረዘንታቲቭ የሆነ ነገሮችን ወይም ሲምቦሊ የሆነ ነገሮችን እዚያ ሆነ ንቃላው ጥቼ ስናገር የጨለማው ዓለም ያረፈብሽን ነገር ያውቃል አናውንስ ነው ዛሬ ስላንቺ የሚደረገው እስከ ዛሬ ድረስ ተከፈት ያልሽው ነገር አልከፈት ብሏል ተሰበር ያልሽው ነገር አልሰበር ብሎ ሊሆን ይችላል ዞርበል ያልሽው ነገር አልሰበር ምክንያቱ ለምንድነው አክኖሌጅ የተደረገ ነገር በህይወት ስለሌለ ወይም በህይወታችን ስለሌለ ዕውቅና የሚሰጠን ነገር በላያችን ላይ የመጣው ቅባት ስለሆነ ከዚህ ቀን ጀምሮ ግን እናገራለሁ ትንቢት በኢየሱስ ስም ተከፈት ያልሽው ይከፈታል አሜን በይ ውሰጅ አሜን በይና ተዘጋ ያልሽው በኢየሱስ ስም ይዘጋል ሰበርኩ ያልሽው ይሰበራል በጌታ በኢየሱስ ክርስቶስም የተናገርከው ያፍቃል ይፈጠራል ለምን እግዚአብሔር ዛሬ በላይ ላይ ስለሚመጣው ቅባት አናውንስ ያረጋ ኢየሱስ የተባረከ ይሁን ስለዚህ ምንድነው የእግዚአብሔር ፐርፐስ ስትሉኝ እግዚአብሔር አምላክ መንፈሱን በላይ ላይ የሚያወርድበት አንተን የሚቀባበት የመጀመሪያው ምክንያት አናውንስ ለማድረግ ነው መጽሐፍ ቅዱስ በመዝሙር ምዕራፍ 89 ቁጥር 20 ላይ አንድ አስደናቂ ነገር ታነባላችሁ እንደዚህ ይላል ባሪያዬ ዳዊትን እግዚአብሔር ነው የሚናገረው አገኘሁት ስሙኝ ከዛስ በቅዱስ ዘይትም ምን አልኩት ቀባሁት እና አብላችሁ ስትጠይቁ እጄ ትረዳዋለች ለምን ቀብቻለሁ ክንዴም ታጠነዋለች ለምን ቀብቻለሁ ጣላት በርሶ አይጠቀምም አለ እግዚአብሔር ከዚህ በኋላ ጣላት በርሶ ላይ አይጠቀምም በኑሮ በትዳሮ በህይወቱ በቤተኛው ነገር ጣላት መጠቀም አይችልም አዋጅ ነው እንግዲህ አዋጅ ነው ይሄ አናውንስመንት ነው ከዛስ ያመጻ ልጅም መከራ ይጨምርበት አዋጅ ነው ከዛስ ጣላቶቹን ከፊቱ አጠፋል የሚጠሉትን ሙሉ አዋርዳለሁ እያለ ውነት እንደጋሻ እንደሚከበው በጣም በሚገርም ሁኔታ ይነግረናል ስሙኝ
It is announcement. ማለት አዋጅ ነው አዋጅ ነው ምን ከዚህ በኋላ ጠላት በርሶ አይጠቀም ስሙላችሁም ይላል ለምን አይ አኖይንቲንግ ቀብቻው ከዛስ ያመጻ ልጅ በርሱ መከራ የሚባል ነገር አይጨምርም የመከራ እንጀራ የምትበሉ የመከራው ሀም የምትጠጡ መከራ የምትገፉ የመከራ ኑሮ የመከራ ትዳር የመከራ ህይወት የመከራ ቤተሰብ የመከራ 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 ስሙኝ when you receive the anointing ቅባት ስትቀበሉ ጠላት በርሶ አይጠቀምም አሞክሪ ባጋዲያማስ ያመጻ ልጅ ነው የሚሉ ያመጻ ልጅ መከራ አይጨምርበትም ሃሌሉያ አሜን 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 ማነው ይሄን ቅባት የሚፈልግ ሰው በጣም የሚገርም እሳት በላይ ላይ እየነደደ ነው አንድ ሰው በጌታ በኢየሱስ ክርስቶስም በየትኛውም ሶሻል አክሰስ ይሄን የምትጠቀሙ በጌታ በኢየሱስም ይሄ ቅባት ያገኛችሁ አሜን ዚል ፓሽን ፍቅር በኢየሱስ ክርስቶስም የዚህ ቅባት ፍቅር በላያችሁ ላይ ካለ አሁን ቃል አወጣለሁ ይሄ ቅባት በላያችሁ ላይ ይመጣል ክብር ለጌታ ለኢየሱስ ያመጻ ልጅ ነው የሚሉ የብዙዎች ችግር ምንድነው ያመጻ ልጅ እየመጣ ትዳር ላይ የሆነ ነገር ሲበትን ያመጻ ልጅ ይመጣና በዚህ በዛ ብሎ ስራሽ ላይ የሆነ ነገር ሲበትን ያመጻ ልጅ መጥቶ እንደዚህ ብሎ በስራህ ላይ የሆነ ነገር ሲያስቀምጥ በልጅ ላይ በገንዘብ ላይ የሆነ ነገር ሲያረክ ሁልጊዜ መከራ እንደበላህ የምትኖረው ዛሬ በጌታ በኢየሱስም ይሄ ቅባት ሲወርድብ ያመጻ ልጅ ባንተ ላይ መከራ አይጨምርም ፋይል ይዘጋል አሜን ካላችሁ ውሰዱ በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ስሙ ይባረክ መከራን የሚያስቆም የእግዚአብሔር ቅባት ነው ተቀበሉ በጌታ በኢየሱስም ይሄን ቅባት ተቀበሉ እግዚአብሔር አምላክ ስሙ ይባረክ ያመጻ ልጅ መከራ አይጨምርም ጠላቶቹን ነው የሚሉ እንደው ከፊቱ አጠፋለሁ እግዚአብሔር አምላክ ስሙ ይባረክ በፊቱ ጠላት የሚባል ነገር እያየው የሚያጠፋል ለምን እግዚአብሔር አምላክ ቅባቱን ሲያመጣ አናውንስ ነው እግዚአብሔር አምላክ አናውንስ ነው የሚያደርገው ዛሬ ኦ ፕሊስ ኮኔክት አርጉ በናዝሬቱ ጌታ በኢየሱስ ክርስቶስም ተገናኙ የሚገርሙ ፓወርፉል ሰዎችን አደገኛ የእግዚአብሔር ቅባት የሚሰራባቸውን ሰዎች ወንድና ሴት ልጆች አያሉ በጌታ በኢየሱስ አሁን የምነግራችሁ ቃል ከገባችሁ በኢየሱስም እንደምለው እንደዛ ይሆናል እግዚአብሔር አምላክ ስሙ ይባረክ ኦ ማይ ጋድ ጠላት ያመጻ ልጅ መከራ አይጨምርበትም ጠላቶቹን ከፊቱ አወጣል የሚጠሉትንም ሰዎች አዋርዳቸዋል ማንንም ሰው እንዲወድሽ ይገደዳል ማንንም ፍጥረት እንዲወድህ ይገደዳል ለምን የሚጠላህን ሁሉ እግዚአብሔር አምላክ ያዋርደዋል whether you know it and you don't know ብታውቂውም ባታውቂውም እግዚአብሔር ቅባቱን ካሳረፈብሽ የሚጠሉ that's why don't touch my anointing የሚለው የቀባኋቸውን አትዳሱ የሚልበት ዋነኛ ምክንያት ይሄ ነው እግዚአብሔር ስለ ነቢያቱና ስለ ቀባቸው በነገራችን ላይ ሁለት ነገር ነው የሚናገሩ ብዙ ጊዜ ሰዎች ትኩረት የሚያደርጉት ስለ ነቢያት ላይ ብቻ there is a prophet and then there is anointing one በቀባኋቸው ላይ የቀባኋቸውን አትዳሱ በነቢያቴ እጆቻችሁን አትጫኑ ምን የቀባኋቸው እንደገና ነቢያት ስለዚህ when you receive the anointing አንተን የሚዳስስ ማለት እግዚአብሔር ነው የሚለው ስለ እነርሱ ነገስታትን ገሰጸ ይልና በመድር ላይም የእህልን ኃይል ሰበረ በመድር ላይም ረሃብ ጠራን ማንንም እንዲነካቸው አይፈልግም አሜን በይባክሽ ታድለሻል እግዚአብሔር ይሄን ቅባት በላያችሁ ላይ አምጣ አሜን ካላችሁ አሜን በሉ ኦ ማይ ጋድ ማይ ጋድ ማይ ጋድ ማይ ጋድ what the powerful oh I hear the fear in this be ልናገር I feel the presence of God የእግዚአብሔርን ህልውና የእግዚአብሔርን ህልውን ቤታችሁ ውስጥ አያል ማንንም ይነካሽ እህቴ አሁን ብቸኛ ሆነሽ ለማበድ ደርሰሻል ጣራና ግርግዳ ያያይሽ ሎንሊነስ ነው የሚሰማሽ ብቸኝነት ነው የሚሰማሽ ማንንም አጠገብሽ ያለ ዲፕሬሽን ይዞሻል ኖ when you receive the anointing joy comes አሁን ደስታ ይመጣል እግዚአብሔር አምላክ ስሙ የተባረከው ማን ነው አንቺን የሚነካ ሃሌሉያ ማንንም ይዳስስ እግዚአብሔር አምላክ ምስክሬ ነው ዛሬ በኢየሱስ ስም በዚህ ላይቭ ላይ በፌስቡክ በዩቲዩብ በዙም በአራሳት ቴሌቪዥን ቻናላችን የምትከታተሉ እንግራቹዋል በጌታ በኢየሱስ ስም አሜን ካላችሁ ይሆናል የቅባት በላያችሁ ላይ ይወርዳል የቅባት ሲያገኛችሁ you are going to be a beneficiary ከዚህ ቅባት ተጠቃሚ የሚያረጋችሁ ነገር እግዚአብሔር ስለናንተ አዋጅ ይናገራል አናውንስ ያረጋል ጠላት እንዳይነካችሁ የሚሆነው ነገር ሁሉ በዝርዝር ነው አሜን በይ ሃሌሉያ ማይ ጋድ ማይ ጋድ ማይ ጋድ ማይ ጋድ ኢየሱስ የተባረከው የገባው ሰው ማን ፋየር የሚሰማው የእግዚአብሔር መንፈስ የሚሰማው እዚህ ፔጁስ ገብቶ በእሳት ሳይነካ መውጣት አይቻልም አሜን በሉ እግዚአብሔር አምላክ ዛሬ አንድን ሰው ያገኛል ግሎሪ
ክብር ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ኦ ማይ ጋድ። ሲሁላችሁ ጆቻችሁን አሳዩ፣ ጆቻችሁን አሳዩ፣ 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 አሳዩ። ሁላችሁ ማን ነው እስቲ የሰማኝ ያለ ሰው አለ ወይ? እየተከታተለኝ ያለ ሰው አለ ወይ? የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ሁሉንም አሳዩ። እግዚአብሔር አምላክ ስሙ ይባረክ። ኦ ጋድ ብሌስ ዩ፣ ጋድ ብሌስ ዩ፣ ጋድ ብሌስ ዩ። ዛሬ የሚሆን ነገር አለ። የምትጸልዩ ሰዎች፣ እግዚአብሔርን የምትጠብቁ ሰዎች፣ ዛሬ የምስራች፣ የምስራች፣ የሚሰበር ነገር አለ ከቤታችሁ። ብዙዎቻችሁ ምስክርነት ይዛችሁ ትመጣላችሁ። ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ! ኦ ማይ ጋድ፣ ኦ ማይ ጋድ። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር ስለናንተ አዋጅ ይናገራል። ስለዚህ ለምንድን ነው የምንቀበው ስትሉኝ፣ ለምንድን ነው እግዚአብሔር አምላክ እኛን የሚቀበው ስትሉኝ፣ አንደኛ እግዚአብሔር ስለናንተ አዋጅ አናውንስ ያደርጋል። ክብር ለጌታ ይሁን። የቀባይን ጌታ ይባረክ። በእውነት ነው የምላችሁ፣ እኔ ኢስናት ፎር ፒክኒክ በጣም ስላኖይንቲንግ በደንብ እግዚአብሔር አምላክ የምፈልገውን ያህል ገና ከዚህ በላይም እግዚአብሔር መረዳቴን ይጨምራል። በጣም በጣም የሚስፈልጉ አስፈላጊ ነገሮችን እግዚአብሔር እንዳቀረድቶኛል። ክብር ለጌታ ይሁን። ዝም ብዬ ብቻ አይደለም የምጮኸው፣ ሪዝን እግዚአብሔር አምላክ በቃል ውስጥ የነገረኝ ብዙ እውነቶች አሉ። ወንድሞችና እህቶቼ፣ ዘመድ ተስፋ ሊሆን አይችልም። እናት አባት በፍጥረት ዓለም ተስፋ ሊሆኑ አይችሉም። ገንዘብ ትምክት ተስፋ ሊሆን አይችልም። ትምክት ሊሆን አይችልም። ያንቺ ትምክት የቀባሽ ጌታና እላይሽ ላይ የሚሰራው ቅባት ነው። አሜን ካልሽ ሁሉን ትገዣለሽ። በኢየሱስ ስም የቅባት በላይሽ ላይ ይምጣ። ኢየሱስ ክርስቶስ የተባረከ ይሁን። ወንድሜ በላይህ ላይ ይምጣ። እግዚአብሔር አምላክ ስሙ ይባል። እግዚአብሔር አምላክ ይቀባችኋል ዛሬ። ሃሌሉያ። ሁለተኛው ነገር እግዚአብሔር ፓርቲኩለር አጀንዳ ይሰጣችኋል። ይህ ሞስትሊ እግዚአብሔር አምላክ በልባችሁ ብዙ ነገር ላስቀመጠ ሰዎች ስፔሲፊክ አጀንዳዎች አሉ። ቅባቱ በጣም ብዙ አይነት ዳይሜንሽን አለ ያለው፣ ብዙ ነገር ነው የሚያደርገው። ግን ደግሞ እግዚአብሔር አምላክ ስሙ ይባረክ እላያችሁ ላይ ሲመጣ፣ እህቴ ቅባቱ ሲመጣ አንቺ ላይ የምትጠቀሙ ይሄ ነው። አንቺ የምትጠቀሙ አንደኛ አናውንስ ያደርግ፣ ሁለተኛው ለሌሎች ግን የሚሆን ነገር አለ። ወንድሜ ለሌሎች ግን የሚሆን ነገር አለ። ምንድን ነው ስትለኝ፣ አሁን እንደውም አንዳንድ ጊዜ የምንሄድበትን ቤተክርስቲያን የምንሰማውን ቃል የምንከተለውን የእግዚአብሔርን ሰው ፊልተር እንድናረግ ይረዳናል። ይሄ ሁለተኛው ሐሳብ አሜን ነው። እና ደግሞ ሶስተኛው ክብር ለጌታ ይሁን። እግዚአብሔር አምላክ ስሙ ይባር። ይሄንን የኔን ትምህርት የምትሰሙ ሰዎች በፍጹም እግዚአብሔር አምላክ በዘመን መካከል ለብዙዎች አስተማሪ ያረጋቸዋል። በኢየሱስ መንፈስ ዓለም ለእናንተ ቬግ የታሰረ የተዘጋ ነገር አይሆንም። እግዚአብሔር አምላክ አይኖቻችሁን ይከፍታል። ክብር ለጌታ ይሁን። ትምህርቱ እንደዚህ ነው የሚያረጋችሁ እናንተን። ኢየሱስ ክርስቶስ ይባረክ። ሁለተኛው ሐሳብ እንደነገርኳችሁ ፓርቲኩለር ወይም የተለየ የሚታወቅ ጥቅልል አጀንዳ ይሰጣችኋል። እግዚአብሔር ቃል በሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ ኢየሱስ ክርስቶስ በምድር ላይ እንደኛ ሰው ሆኖ በተመላለሰ ጊዜ የሆነ ነገር ወይም ደግሞ በሕይወቱ ላይ የገጠመውን ነገር ለትምህርታችን የተጻፈውን ነገር ነው ማነበው። ሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ እንደዚህ ብሎ ይናገራል። እግዚአብሔር አምላክ ስሙ የተባረከ ይሁን። እንደዚህ ይላል እግዚአብሔር፣ ሃሌሉያ ስሙኝ፣ እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ምን አለው? ቀባው። ሃሌሉያ ማካሪቫ ጆሊራባል ሆማካፕ ይላችሁ። በኃይልና በመንፈስ ቅዱስ ምን አለው? ቀባው። ዝቅ ብሎ እርሱም መልካም እያደረገ ይላል። This is a particular agenda. መልካም እያደረገ የእግዚአብሔርን ቅባት የሚቀበል ሰው with every direction ለሰዎችም ይሁን ለቤተሰቡም ይሁን መልካም ነገር በሕይወቱ ላይ መምጣት ይጀምራል። መራራ ቢተርነስ መራራነት፣ ጸያፍ የሆኑ ነገሮች ሁሉ ከእርሱም ከዘሩም ላይ ይነቀላል። ምክንያቱም እግዚአብሔር አምላክ ለፓርቲኩላር አጀንዳ ነው። ዝም ብሎ ማይ ጋድ እንዴት ብዬ ልናገር? ክብር ለጌታ ይሁን። እናትሽ ላይ መራራ ነገር አታገኝም። አባት ላይ መራራ ነገር አታገኝም። ወንድሞች እህቶች ላይ መራራ ነገር አታገኝም። አንተ ህይወት፣ አንተ ነገር ላይ፣ አንተ ዙሪያ ላይ፣ አንተ ሀገር ላይ የሆነ ተጽዕኖ ማምጣት የሚችል መልካም ማድረግ የምትችልበት አቅም ይገናኛል። ሃሌሉያ። እግዚአብሔር አምላክ ስሙ ይባረክ። ብዙ መልካም ነገር ማድረግ የምትፈልጉ ሰዎች በዚህ ፓወር በዚህ አኖይንቲንግ ዛሬ በኢየሱስ ክርስቶስ መልካም ማድረግ ትጀምራላችሁ። ምክንያቱም እሱ በመንፈስ ቅዱስና በኃይል በተቀባ ጊዜ መልካም እያደረገ ነው።
Hallelujah. Anointing is ለመልካም ነገር ለመልካም ነገር ወንድሞቼ በዙሪያችሁ የምታዩት መራራ ነገር አለ ሐዘን አለ የተቸገራችሁበት ወይም ደግሞ ሰዎች ሲቸገሩ ምን ላርግላችሁ ብላችሁ ተጨንቃችኋል የታሰረ የታመመ ስታዩ አንዳንዶቻችሁ አላችሁ እዚህ የታመመ ስታዩ ምን ነው እንደው እግዚአብሔር የምትሉ የታሰረ ስታዩ ወይኔ የምትሉ ምታው እግዚአብሔር አምላክ ዛሬ በጌታ በኢየሱስ ወንድሜ ጆችን ዘርጋ እቶቼ ጆቻችሁን መልካም የምታደርጉበት ቅባት በኢየሱስ ክርስቶስን በላያችሁ ላይ መጣል እግዚአብሔር አንቺን የሚቀባበት ምክንያት ደግሞ መልካም ለማድረግ ነው ጌታ ስም ይባረክ it's not by might it's not by power but by my spirit አለ የእግዚአብሔር ቃል ሲናገር በኃይል አይደለም በብርታት አይደለም ነገር ግን በመንፈሴ እንጂ መልካም ነገር ማድረግ የሚፈልግ ሰው በራሱ አይችልም ነገር ግን የእግዚአብሔር ቅባት በላይህ ላይ ሲመጣ መልካም ነገሮች ታደርጋለህ ፈውስ መልካም ነገር ነው መፈወስ ሰዎችን መርዳት መልካም ነገር ነው የሰዎችን ቀንበር መስበር መልካም ነገር ነው የታሰሩትን መፍታት መልካም ነገር ነው ብዙ በመልካም ነገር ስር የታጨቁ በመልካም ነገር ስር የተቀመጡ ትላልቅ ዑነቶችን ማድረግ የምትችሉበትን አቅምና ጉልበት የምትቀበሉት እግዚአብሔር አምላክ በላያችሁ ላይ ቅባት ሲያመጣ አንዳንድ ጊዜ እንደዚህ ሆናችሁ አታቁም ወይ እናቶቻችሁ ወይ አባቶቻችሁ ወይ የቅርብ ሰው የሆነ አንድ ከባድ ነገር ውስጥ ገብቶ ሲነግራችሁ ወይም ሲያረዳችሁ ምን እንደምታደርጉ ገብቷችሁ በለቅሶ በእንባ የጨረሳችሁበት ጊዜ የለም ምክንያቱም ስታስቡት እናንተ በራሳችሁ ኃይል የምታረጉት ነገር የለም እናንተ በራሳችሁ አቅም የምትፈቱት ጉዳይ የለም ስለዚህ ምንም ማድረግ ስለማትችሉ እያለቀሳችሁላችሁ በሐዘን የሻኛችኋቸው ሰዎች የሉም ነገር ግን እግዚአብሔር አምላክ ሲቀባችሁ መልካም ማድረግ ትችላላችሁ አይዞትላላችሁ ኢየሱስ የተባረከው ያቺ ባለው የሞተባት ሴት ሁለተኛ ነገሥት 6 አካባቢ ያለችው ወደ ኤልሳ የመጣችው ትዝ ትላችኋለች ነብዩ ኤልሳ ሆይ ባሌ ባሪያ ሞቷል አሁን ባሌ የለኝም አመ ዊዶው ግልጆች አሉ ግን ባሌ በህይወት በነበረበት ጊዜ በጣም ብዙ ዳ ነበረበትና ባለዳ ልጆችን በእዳው ፋንታ ሊወስዳቸው ምን ታረግልኛለህ ሲሉ የሚያሳዝን ነው ተመልከቱ ባሌላተም ብዙ ጊዜ ባሎች ሰርተው የሚያመጡ ወይ ደግሞ በባሎች ዲፔንደንትሊ የሚኖሩ ሰዎች ብዙ ናቸው ታቃላችሁ በአገራችን እና ልጆች ሰጥቷታል ግን እሱ ሞቷል እንደበፊቱ የሚያግዛት ሰው የለም ግራ ገብቷታል ከባለ እዳነቷ የተነሳ ልጆቿን ብር ካልከፈልሽ እዳሽን ካልከፈልሽ ባሪያ እናረጋቸዋለን የምትወዳቸውን ልጆቿን ልትሰጥሆነ በዚህ ምጥ ውስጥ እያለች ወደ ኤልሳ መጣች ይላል ሃሌሉያ ማክራቫጂማ ሮፖኮፖ ዛሬ ለአንድ ሰው በእንባ ሳይሆን በእግዚአብሔር ኃይል ልትረዱ የምትችሉበትን ቅባት በኢየሱስ ስም ትቀበላላችሁ አሜን ካላችሁ ውሰዱ አሜን በሉና ኢየሱስ ይባረክ ክብር ለጌታ ይሁን ባሌ እሱ ግን አላለቀሰም ምን አድርግልኝ ስለ በቤትሽ ያለውን ንገረኛል ጥቂት ዘይት ነው ሌላ የለም ማለት ሂጂ ጎረቤትሽ ላይ ያሉትን ሁሉ ማሰሮች ሰብስቢ በርሽን ካንቺና ከልጆችሽ በኋላ ዝጊ ከዛ ቀጅዋላ what a miracle hallelujah ዛሬ በጌታ በኢየሱስም ለአንድ ሰው እናገራለሁ ጆቻችሁን አንሱ let me prophesy እግዚአብሔር አምላክ ያለሽበትን ሁኔታ አላቅም ነገር ግን በባዶ ነገር ውስጥ ምንጭ የሚያፈልቅ የእግዚአብሔር ቅባት በኢየሱስ ስም በእያንዳንዳችሁ ቤትና ላይ ይወርዳል አሜን ካላችሁ ውሰዱና አሜን በሉ ኢየሱስ የተባረከው ሃሌሉያ አሜን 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 ክብር ለጌታ ይሁን ባሪያ ሞቷል ስለዚህ ቤቷን ዘጋች ይላል ማድጋውን አንስታ ስታረገው ዘይት ሞላ ይላል ማድጋውንም በጨረሰች ጊዜ ዘይቱ ቆመ ይላል ምን ላርግ ባላ ስትጠይቀው በሂጂና ሸጠሽ ለባለዳዎችሽ ክፈይ የተረፈውንም ተጠቀሚ ያለት ሴትዮዋ ነፃ ወጣች ስሙኝ መልካም ማድረግ ትጀምራላችሁ በኢየሱስም ይሄ ቅባት ያስፈልገኛል የሚል ሰው አንድ ሰው ጮሆ አሜን ብሎ ይጮሃል በኢየሱስም ቤት ነው ጮና አሜን በልባት ማክራባ ጋዲያ ኢየሱስ የተባረከው መልካም ታረጋለች በለቅሷት ዘግም እቴ ወንድሜ በለቅሷት ዘጋም የእግዚአብሔር ቅባት ሲያገኝ መልካም ማድረግ ትጀምራለች መልካም ማረክ ትጀምራለሽ የታሰሩትን ትፈቻለሽ የተቸገሩትን ታስናኛለሽ ቀንበር ትሰብራለሽ እግዚአብሔር አምላክ መልካም ማድረግ የምትችሉበትን አቅም በኢየሱስ ስም ይሰጣችኋል እግዚአብሔር አምላክ ስሙ የተባረከ ሃሌሉያ ኢየሱስ ይባረክ ዛሬ ይሄን ዘይት ያዛችሁ
በዚህ ዘይት ላይ ቃል አወጣሉ። የእግዚአብሔር እሳት ገባ እዚህ ዘይት ውስጥ። የእግዚአብሔር እሳት እዚህ ዘይት ውስጥ ገባ። የያዛችሁት የወይራ ዘይት ውስጥ የእግዚአብሔርን መለኮታዊ ኃይል ጠራለሁ። በኢየሱስ ስም ቀድሞ እንደነበረ ሳይሆን ከዚህ ሰዓት ጀምሮ እናንተን ኢምፓወር የሚያደርግ የእግዚአብሔር መለኮታዊ ኃይል ይዞ ይወጣል። ትቀበላችሁ በኢየሱስ ስም። አሜን በሉና ውሰዱ። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ የሚሆን ነገር አለ፣ የሚሆን ነገር አለ። እህቴ ይሄ ያሽው ነገር ለብዙ ሰዎች መልስ ይሆናል ዛሬ። አሜን ካላችሁ አሜን በሉ። ኢየሱስ ይባረክ። ክብር ለጌታ ለኢየሱስ ይሁን። አሜን አሜን። የትኛውንም ቀንበር ይሰብራል። ሶስተኛው ዝርዝር የሰማይ አጀንዳዎችን ለማድረግ እግዚአብሔር አምላክ ይቀባሻል። አሜን አሜን አሜን። ዝርዝር የሰማይ አጀንዳዎችን ለማድረግ እግዚአብሔር አምላክ ይቀባሻል። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ኬብላ ክራቫጂና ሞክሎ አይ ሲ ፓወር። አሜን አሜን አሜን። በአንድ ሰው ጭንቅላት ላይ ይሄንን ኃይል አያለው። እግዚአብሔር አምላክ ዛሬ እንደ እሳት ላይህ ላይ የሚወርድ የእግዚአብሔር እሳት አለ። ሃሌሉያ። እግዚአብሔር አምላክ እንደ እሳት ላይሽ ላይ የሚያወርደው ቅባት አለ። እህቴ በፌስቡክ በዙም ላይ ያላችሁ፣ ፊት ለፊት እያያችሁኝ ያላችሁ፣ በተለያየ ዓለም ያላችሁ I prophesy the anointing came and rest upon you. በኢየሱስ ስም የእግዚአብሔር መንፈስ በእናንተ ላይ መጥቶ ይቀመጥባችኋል። እግዚአብሔር አምላክ ይቀባችኋል። ዛሬ ተቀበሉ በጌታ በኢየሱስ ስም። የሚሰበረው ይሰበራል፣ የሚወጋው ይወጋል፣ የሚነሳው ይነሳል በጌታ በኢየሱስ ክርስቶስ። እግዚአብሔር አምላክ ስሙ የተባረከ ይሁን። ሃሌሉያ ሃሌሉያ። ግሎሪ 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 ቱ ጋድ። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ይባረክ። ሶስተኛው ዝርዝር የሰማይ ወይም የእግዚአብሔር መንግስት አጀንዳዎችን ትፈጽማላችሁ። በዚሁ ቃል ላይ ብዙ ሳልርቅ ሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ መልካም ያደረገ ካለ በኋላ ምዕራፍ 10 ቁጥር 38 ላይ መልካም ያደረገ ካለ በኋላ ለዲያብሎስም የተገዙትን ስሙኝ። Jesus has his own specific agenda. ለዲያብሎስም የተገዙትን ሁሉ እየፈወሰ ዞር እግዚአብሔር ከርሱ ጋር ነበርና ይላል። መልካም ያደረገ ለዲያብሎስም የተገዙትን እየፈወሰ ዞር ነው። አንድ ነገር ላብራላችሁ። ማንንም የእግዚአብሔርን ሰው ስታዩ ከለሩን ቀለሙን መለየት ካልቻላችሁ ያ ሰው ገና ነው። ደግሞ ማንንም እናንተን ጨምሮ የእግዚአብሔርን ሰው ተቀብቷል ወይም ተቀብቻለሁ የሚለውን ሰው ስታዩ ከለር የሆነ ከለር ካልመጣላችሁ የሆነ ቀለም ካላገኛችሁ ስፔሲፊክ አጀንዳው ስለማይታወቅ ሰውዬ ወይም ሴትዮዋ ገና ነች ማለት ይቻላል። ለምን ይሄንን አልኩ? በዚህ በሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ ለዲያብሎስም የተገዙትን እየፈወሰ ዞረ። ኢየሱስ ክርስቶስ አገልግሎቱን ከ80% በላይ ዋናው አገልግሎቱ ዴሊቨራንስ ነው። እውነቱ ሸት ዴሊቨራንስ ነው። በምኩራቦቻቸው ገባ፣ የጎበጠ ሲያገኝ አጋንንት ያስወጣ። ኢቭን ጎባጣ ሲያይ ሰው የጎበጠችው የሆነ ነገር አርጓት ነው ብሎ አይደለም የሚለው፣ አጋንንት ሪቢውክ ያረጋል። በጌርጌሴኖን ያለውን እብድ ትዚላችሁ እንደሆነ ያስወጣል። ኢቭን ዱዳና ደንቆሮ እንኳን ሲያገኝ አንተ ዱዳና ደንቆሮ መንፈስ ነው የሚለው። የሚጥለው ሰው ሲያገኝ እንደዛ እንዲነ ከብዙዎች ላይ አጋንንት አስወጥቷል። Why? God has a specific agenda upon Jesus Christ. በጌታ ላይ specific agenda ነበር። ምንም ያረግ ለዲያብሎስ የተገዙትን ሁሉ የሚፈውስ ኢየሱስ ከ80% በላይ ያገልግሎቱ ክፍል የእግዚአብሔር መንግስት እየሰበከ አጋንንቶችን ማስወጣት ነበር። ክብር ለጌታ ይሁን። እና ጌታ ኢየሱስ ክርስቶስ አገልግሎቱን ስታዩ ይሄ ቀለም ይመጣባችኋል። ክብር ለጌታ ይሁን። ዛሬ በዚህ ዘመን ትንሽ ድንግርግር የሚለው ነገር ወገኖች ስሙኝ፣ ቸርች ነው ተብሎ ቤተክርስቲያን ነው ተብሎ በሩ ላይ የተለጠፈ ሁሉ ቤተክርስቲያን ነው ብሎ ለመውሰድ አይቻልም። ክሊርሊ ነው የምነግራችሁ። የሆነ ቀለም ካላያችሁ፣ ሰማይ የሰጠው ስፔሲፊክ አጀንዳ ካላያችሁ ኩዌስቲን ሊሆን ይችላል። በዛው ኦፕሬት የሚያረጋው ነገር ደመቅ ብሎ ውስጣችሁ ሊቀመጥ ይችላል። ዛሬ ለዚህ ነው ውጊያ የበዛው ወገኖቼ። ሰው ናቹራሊ ቀንበሩ የሚሰበርበት ቦታ የት እንደሆነ ያውቃል። እዛ ቦታ ብዙ ግርግር ታያላችሁ። በዚህ ደግሞ የሚናደዱ ሰዎች አሉ። ግን ምክንያቱ ምንድን ነው? ሰማይ
ሲቀባ ስፔሲፊክ አጀንዳ ይሰጣል። ለዚህ ነው ሰው የሚመጣው። ኢየሱስ ይባረክ። አየሽ እግዚአብሔር አምላክ ቀባይን ካልሽ የሆነ ነገር አለ አንቺ ጋር። እኔ እሷ ጋር ሲሄድ ይላል አንዳንድ ጎረቤት የሆነ የሚሰማኝ ነገር አለ። ማይ ጋድ እስቲ አጆቻችሁን ዘርጉ። ዛሬ እግዚአብሔር አንድ ነገር በህይወቴ የሆነ ነገር ያርግ የምትሉ የምታወቅበት ላይክ ይሄ ኢንቲቲ እንደ አይዲ እንደ መታወቂያ የምትታወቂበት ነገር በኢየሱስ ስም እግዚአብሔር ከቀባሽ እለሽ ላይ ይቀበላል። ክብር ለጌታ ይሁን። ማንም ሰው ነብይ ነው ቢል፣ ሐዋርያ ነኝ ቢል፣ ወንጌላዊ ነኝ ቢል፣ ፓስተር ነኝ ቢል፣ ምንድን ነኝ ቢል ሰማይ ስፔሲፊክ የሆነ አጀንዳ ቁጭ ሲያረግበት በርግጥ ነኝ ካለው ጋር ትስማማላችሁ። ምክንያቱም ይባል ምንድነው የተለየ አጀንዳ እላዩ ላይ ደመቅ። አሁን ሐዋርያው ጳውሎስን እና ሐዋርያው ጴጥሮስን የተቀቡበት ከለር ወዲያው ይመጣባቸዋል። ለምሳሌ ፒተር ሚራክል ወርኪንግ ፓወር በላዩ ላይ ይሰራል። ታምራት የሚያደርግ ጥላው ይፈውሳል። ብዙ ጊዜ ሚራክል ነው ያፉቃ ጀጅመንት ነው። አንዳንዶች ከዋሹ እንኳን አጠገቡ ይሞታሉ ነው የሚለው። በጣም አስደንጋጭ ነገር ነበር የሚያደርገው ጴጥሮስ። ጳውሎስ ደግሞ ሐዋርያ ሥራ 13 ላይ ዚላቸው እንደሆነ በረናባስንና ጳውሎስን ለጠራዋቸው ሥራ መንፈስ ለዩልኛል ይላል። ቁጥር 1 እና 2 ላይ ቁጥር 5 ላይ ግን የሚገርመው ነገር በአንጾኪያ ቤተክርስቲያን ያሉ ፕሮፌቶች አስተማሪዎች ነበሩ ይላል። ከዛ ድምጹ ከመጣ በኋላ ዋናውን አጀንዳ ስታዩ እንደው እሱን ነገር ላንብብላችሁ። ምዕራፍ 13 ላይ ነው ቁጥር 5 ላይ ላንብብላችሁ። ቁጥር 5 ላይ በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ አገልጋይም ዮሐንስ ነበራቸው ይላል። Paul is a preacher and a teacher በጣም ከባድ ተናጋሪ ነው። ሲናገር የሚገርመው ነገር ንቅልቅላቸው ነው የሚያወጣው። ለምን? ስፔሲፊክ አጀንዳ በላዩ ላይ አለ። የጳውሎስን መጽሐፍ ቅዱስ ወደ 27 ከሚሆኑ መጽሐፎች ውስጥ ብዙውን መጽሐፎች ጴጥሮስ ዮሐንስና ይሁዳ እንዲሁም ደግሞ ጥቂት ሰዎች ጻፉ። ሌላውን መጽሐፍ ቅዱስ ጠቅላላ የጻፈው የወንጌል መጽሐፍን ማርቆስ ማቴዎስ ዮሐንስና ሉቃስ ጻፉ። ከነዚህ ውጪ ያሉት መጽሐፎች ጠቅላላ መጽሐፍ ቅዱስ የጳውሎስ ናቸው። ሪቪሌሽን በጣም ያለ። ለምን? እግዚአብሔር በሐዋርያ ሥራ 13 ላይ መንፈስ ለዩልኝ ያለውን ዓላማ ነው የሚፈጽመው። ክብር ለጌታ ይሁን። አሜን የሚል ሰው አሜን በሉ። ማይ ጋድ ማይ ጋድ ማይ ጋድ። ስፔሲፊክ አጀንዳ አለው፣ የሆነ የተለየ አጀንዳ። ስለዚህ ጳውሎስ የሚገርመው ነገር እቺ ታላቂቱ አርጤምስስ የምትባል እዛው ሐዋርያ ሥራ ውስጥ ያለችዋል። ታላቂቱ አርጤምስስ ዲያና ነው የሚሏት በእንግሊዝኛው። ሰውነቷ ሁሉ ጡት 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 ነው። ምክንያቱም ዘ ሆል ኤዥያ የሚያመልካት ነው። ኤዥያ ሁሉ የሚያመልካት ኤዥያ ታውቃላችሁ። ኤዥያ በአሁኑ ሰዓት ከፍተኛው የህዝብ ብዛት የዓለም ብዛት ያለው ኤዥያ ውስጥ ነው። አንደኛ ቻይና ነው። ቻይና ያለችው ኤዥያ ውስጥ ነው። በቢሊየን የሚቆጠሩ የዓለም አንድ ሶስተኛ ህዝብ ያለው ቻይና ነው። ሁለተኛ ህንድ ነች። ህንድ ደግሞ ከዓለም ሁለተኛ ነች። በቢሊየን የሚቆጠሩ ህዝብ አላት። እና የኤዥያ ህዝብ ማለት ነው የዓለምን በጣም ከፍተኛውን ቁጥር የያዘ ነው። እና ዘ ሆል ኤዥያ አለ መጽሐፍ ሲናገር ኢሲያ ሁሉ የሚያመልካት ታላቂቱ አርጤምስስ አምላክ አይደለችም ብሎ የስድብ ቃል ተናገረ ብሎ ሆ ብሎ ይወጡበታል። ሲናገር ከባድ ነው። ለምን? በላዩ ላይ ስፔሲፊክ አጀንዳ ተቀምጧል። ጌታ ስሙ የተባረከ ይሁን። እግዚአብሔር አምላክ ለምንድን ነው የሚቀባው? ለሆነ አንድ ዓላማ ይቀባል። እጆችን አንሳ እስቲ በጌታ በኢየሱስ ክርስቶስ አንሱ እጆቻችሁን። who is seeking this anointing ማጋሩ ቫሼ ፓራባዲያ ይሄንን ቅባት የሚጠማ ሰው ማለት መልካም ማድረግ የሚፈልግ እግዚአብሔር አምላክ በላዩ ላይ ህይወቱን እንዲቀየር የሚፈልግ ሰው ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው። አስደናቂ ነገር እግዚአብሔር አምላክ ያደርጋል። ዛሬ ለአንድ ሰው ክብር ለጌታ ለኢየሱስ ይሁን። ለአንድ ሰው መልካም ይሆናል። ክርስቲያኖች ክርስቲያኖች እጆቻችሁን አንሱ። ያለ ቅባት በጣም ክርስትና አይጣፍጥም። ያለ ቅባት ክርስትና ጎምዛዛ ነው፣ ሃይማኖት ነው፣ ወዲያው ምንም አይጠቅምም። በጌታ በኢየሱስ ስም ከዚህ ከሃይማኖት የሚያወጣ የእግዚአብሔር ቅባት ያገኛችሁ አሜን ካላችሁ አሜን በሉ፣ አሜን በሉ፣ አሜን በሉ። እኔ ዛሬ እጠራለሁ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። የሰለቸው ሃይማኖት የሰለቸው አለ? ዝም ብሎ ጴንጤ ምናምን መባል የሰለቸው አለ? ከቅባት ጋር ፍሎ ማድረግ የእግዚአብሔርን ድምፅ መስማት ራእይ ማየት ለሰዎች መልካም ማድረግ የሚፈልግ ሰው አለ? በጠላት መሸነፍ የማይፈልግ ሰው አለ? እጆቹን ያንሳ። የታሰረ ሰው አለ እዚህ ውስጥ? ይሰማል ወይ? በጌታ በኢየሱስም እግዚአብሔር አምላክ ዛሬ አንድን ሰው ይቀባል። የእግዚአብሔር ቅባት በላያችሁ ላይ ይመጣል። ሜካራቫሺያ ኮራባዲያ። ሁላችሁም እጆቻችሁን አንስታችሁ ይህንን ዘይቶቻችሁን የያዛችሁ ሰዎች፣ አጠገባችሁ ዘይት ያለ ሰዎች
ንግድ የምትነግዱ ሰዎች፣ ስራ የምትሰሩ ሰዎች፣ የታመማችሁ ሰዎች፣ በብዙ ስራት ውስጥ ያላችሁ ሰዎች፣ ዘሮቻችሁ ቤተሰቦቻችሁ ነፃም እንዲወጡ የምትፈልጉ ሰዎች ዘይቶቻችሁን ያዙ። ሆፓሪ ባጋኒ ማሳሌ የሳይሲ አይሲ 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 ብዙዎቹ አኖይንቲንግ ኦይል ይዘዋል፣ የወይራ ዘይት ይዘዋል። ያው እግዚአብሔር ምስክሬ ነው። በጌታ በኢየሱስ ክርስቶስም የያዛችሁት ዘይት፣ እጆቻችሁ ላይ የያዛችሁት ዘይት በጌታ በኢየሱስም መንፈስ ቅዱስ አይኖቼን ከፍቶ ያሳየኛል። እሳት ሲንጠባጠባ ያለው ይሄ ልክ በየዳ ሲበየድ የሚንጣጡ እሳቶች ሲበተኑ ያለው እየተበተኑ ግን ወደ ያንዳንዱ ወደ ያዛችሁት ዘይት ውስጥ ሲገቡ ያለው በጌታ በኢየሱስም ከዚህ ሰዓት ጀምሮ የያዛችሁት ይሄ ዘይት ተራ ዘይት አይደለም። በፍጹም ተራ ዘይት አይደለም። የእግዚአብሔር ልጅ ኢየሱስ ክርስቶስ በላያችሁ ላይ ይቀባችሁ ዘንድ የሚፈስ ከመንፈሱ ዓለም ጋር ኮኔክት እንድታረጉ እግዚአብሔር አምላክ በላዩ ላይ በመለኮቱ ኃይል የመጣበት ዘይት ነው። ዛሬ በኢየሱስ ክርስቶስም ቃል አወጣለሁ። በጌታ በኢየሱስም ጂሰስ ክርስቶስ ናዝሬት በኢየሱስም ጌታ ሆይ ይህን ቅባት ይህን ዘይት በላያቸው ላይ ባፈሰሱ ጊዜ፣ ግንባራቸውን በተቀቡ ጊዜ፣ እጆቻቸው ላይ ባደረጉ ጊዜ እግዚአብሔር አባት ሆይ የቃል ኃይል የመንፈስ ኃይል በላያቸው ላይ እንዲመጣ ጸልያለሁ። በጌታ በኢየሱስ ክርስቶስም አሜን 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 አሜን። ጌታ ስሙ የተባረከውን እንኳን ደስ አላችሁ። ጌታ ስሙ ይባረክ። እንኳን ደስ አላችሁ። የእግዚአብሔር ቅባት በዚህ ዘይት ላይ አለ። አሜን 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 አሜን። ያው የእግዚአብሔር ቅባት በላያችሁ ላይ የሚወጣ ሰዎች አላችሁ። ኢቭን የታመማችሁ ሰዎች፣ በሽታ ያለባችሁ ሰዎች፣ የውስጥና የውጭ ደዌ ያለባችሁ ሰዎች፣ ሆዳችሁ ውስጥ ችግር ያለባችሁ ሰዎች፣ ከውጭ በሽታ የሚያስቸግራችሁ ሰዎች፣ ኢቭን ማንኛውም ነገር በጌታ በኢየሱስም አምናችሁ ከሆነ በኢየሱስ ክርስቶስም በላያችሁ ላይ አፕላይ አድርጉ። ከዛ በኋላ እኔ ጸልያለሁ መንፈስ ቅዱስ እንዳሳሰበኝ። ኤኒ ታይም ማፍሰስ ትችላላችሁ፣ መቀባት ትችላላችሁ፣ ትንሽ መጠጣት ትችላላችሁ። ኤኒቲንግ ዋቴቨር የፈለጋችሁትን ነገር አድርጉ። ኢየሱስ ክርስቶስ የተባረከ ይሁን። ማክሪቫኖዥያ ክላ ፕራካቫዲያማ ረበበገንዴሌቦሹ ረጋላቡራዲያማ ኢን ዘ ማይቲ ኔም ኦፍ ጂሰስ ክራይስት በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። መንፈስ ቅዱስ በኢየሱስ ክርስቶስ ስም አሁን ጸልየኩኝ። በናዝሬቱ ጌታ በኢየሱስ ስም የአጋንንት ጉልበት ሽባ እንዲሆን፣ የጨለመ ኃይል ሽባ እንዲሆን፣ አጋንንቶች እንዲበሉ የእግዚአብሔር ልጅ ኢየሱስ በቅባት እንድታገኛቸው መንፈስ በኃይል እንዲመጣ በላያቸው ላይ ጸልያለሁ። በኢየሱስ ስም የተደበቀ የተሰወረ ነገር ይገለጥ ዛሬ በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ግሎሪ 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 ሬማና ቫሺያ ክሎቭ ሩጋባዲያማ ራፓፓፓፓፓፓፓፓ ኦ ማይ ጋድ ማኒቬ ግሎብ ሬጀኔቮ ግሎብ ሮጎቦዲያማ ኢየሱስ ክርስቶስ የተባረከ ይሁን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ቅባት የሚፈልግ ሰው ቅባት የሚፈልግ ሰው የእግዚአብሔርን ቅባት የሚፈልግ ሰው መንፈስ ቅዱስ የተሰማው ሰው ሃሌሉያ የስ ሌማኒ ቫክ ሊብራዲያማ ቢኒ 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 በቀለ የአይሲ ፓወር እዚህ ልጅ ላይ የእግዚአብሔርን እሳት አያለው። እጆች ላይ ዘይቱን አርግ። የእግዚአብሔር መንፈስ በኃይል በላይ ላይ ይመጣል። አሜን። እጆች ላይ ዘይቱን አርግ። ዘይቱን አርግ እጆች ላይ ያስ ለት እጆች ላይ አርግ። እዚህ ያስ ያዘው ግንባርህን እጆች ላይ ሃሌሉያ። አናት ላይ አርግና እግዚአብሔር መንፈስ የጌታ መንፈስ አይኖችን ጨፍንና ጸልይ በጌታ በኢየሱስ ክርስቶስ ስም ራማላ ባላችሁ ማላባላ ኮኔክት እንድታረጋው ጸልያለሁ። መንፈስ ቅዱስ ቀባው። ቅባት ቅባት ራማላ ቅባት የመንፈስ ቅዱስ ቅባት የእግዚአብሔር ቅባት የመንፈስ ቅዱስ ቅባት በኢየሱስ ስም ሃሌሉያ። አይኖቹን የሚከፍት ቅባት በጌታ በኢየሱስ ክርስቶስ ስም በላዩ ላይ ይሁን። ጂሰስ ቴንክ ዩ ጂሰስ ረማላቦ ለባጀሌ ማላቦ ያስ ተመልከት የእግዚአብሔር እሳት በላዩ ላይ ነው። ኢየሱስ ሃሌሉያ የልጅ በጌታ በኢየሱስ ረማላቺ የዲፋይ ነገር ኃይል እግዚአብሔር አምላክ በጣም ሲያስነሳው አያለው። ለብዙዎች በረከት ሲያረጋው አያለው። አጋንንት ፊቱ አይቆም። በመንገድ ላይ የሄደ እንኳን ከባድ ነገር ሲሆን አያለው።
የእግዚአብሔር እሳት በኃይል ነው ሪሞ ማላቮ ላኬሎ ማላቮ ሪሞ ማማማማማ ሪሞ ሊባ ሊባ is connected rima hallelujah yes he's connected yes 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 tala yesus yihun ye egziaber menfes no oh jesus jesus thank you jesus thank you jesus ye geta menfes no wendmoche wogenoche ye geta menfes nektotal ye sow ye egziaber menfes belayo lay wordwal hallelujah le geta kibr situ le geta kibr situ le yesus christos kibr situ kibr situ kibr situ yemigerm no yemigerm no yemigerm no le lelochachun tsalyan የሰው ከባድ እግዚአብሔር ቅባት በላዩ ላይ እንደሚመጣ ይናገረኛል። የሚገርም ነገር በላዩ ላይ እንደሚመጣ ከዚህ ነገር ወላ ጀለም እንኳን ሃሌሉያ እግዚአብሔር አምላክ አይኖቹን ከፈተ መንፈሳዊ ጆሮቹን ከፈተ ከዚህ ቀን በኋላ በቤቱ በኑሮ ማጣት አይሆንም እግዚአብሔር ለብዙዎች በረከት ያደርጋል you are blessed my brother ጌታ ኢየሱስ ይባርክ ተቀብተ እግዚአብሔር አምላክን አመስግን are you happy yes yes bini desalo yes desiglenyo anointing ubalaye lay mata amen amasgin degagme yetekabbu qalochin yetekabbu yegziaber adderaragochin bedem temelket already yegziaber qibat balaye layenu aichallo egziaber dink neger yaregal tabarak next hallelujah amen hallelujah who is interested for this anointing ማነው ከዚህ ቅባት ኢምፓርት ማር መካፈል የሚፈልግ ሰው my god ኦላቹ በብዙ ነገር ይዘነጥ ይሆናል በእግዚአብሔር ቅባት ግን መዘነጥ አይቻለም ምክንያቱም ሰው የሚያደርገው የሱ መለኮታዊ ቅባት ነው ኢየሱስ ይባረክ በእግዚአብሔር ቅባት ላይ ይገር ካልሆናችሁ ዚል ከሌላችሁ በጣም ናፍቆት ከሌላችሁ በጣም ያሳዝናል እግዚአብሔር አምላክ ግን ሰዎችን ይቀባል እንደሌላ ሰው ያረጋል የጨለመው ዓለም እኮ የጥልቁ ዓለም እኮ የሚሰራው እኮ በጨለመው ዓለም ጥልቅ ዓለም ባለቀባት እናንተ ላይ የእግዚአብሔር ኃይል በኃይል ካልመጣ አትችሉትም ወገኖቼ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ኢየሱስ ይባረክ ኢየሱስ ይባረክ ኢየሱስ ይባረክ ኤባ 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 ዛሬ አንተ ቀን ነው ቅባት ላይ ይመጣል yes ዛሬ እቀባዋለሁ ብሎኛል ጌታ Jesus ዛሬ ጌታ ይቀባል እንቅባት ፈልጋለ ዘርጋጆችን yes ክርስቲጆችን ዘርጋ እንቅባት ጠራለሁ እግዚአብሔር አምላክ yes ዘርህ ላይ ያለውን መርገም በገዛ አንተ ላይ በማመጣው ቅባት ራስህ ተሰብራለህ yes yes መጋጋሪ ነገር ነው የሚሆነው አንተ ላይ yes ከቤት ላይ የሚከለከል መርገም አለ yes ስለይ ማጣት በፍጹም አይሆንም ከዚህ በኋላ አንዊንቲንግ ፕሮስፐር ያረጋል በእግዚአብሔር ያረጋል ቾክ ያረጋል በጌታ በኢየሱስ ካሊ ጂሰስ በኢየሱስ ያረጋል ገባ የጌታ መንፈስ የምንጭ ቅዱስ ኃይል ገባ ሰላም ያወርድ ሉክ ኢየሱስ glory to God Jesus no anyo Jesus it is badine loro mesa badabadina mocho loro diama egziaber amlak sumu yetabarak Jesus holekema yegziaber qibat bilay lay metta undime yes amen amlak anta bayallo amen bol simay amen are zare tilik bennate bekul bennate zer bekul yemimmelak amliko nebar zerosul miyamalkut yes ትልቅ ገንቦ yes በኃይለኛ እጅ ወደ መሬት ሲከሰከሳዩ ምን አለ እግዚአብሔር አምላክ ከዚህ ጀምሮ እግዚአብሔር አምላክ በእናት ዘር በኩል የሚሰራው የቤተሰብ እርግማን እግዚአብሔር አምላክ አከልት witchcraft yes አጥቶች የሚሰብር መለኮታዊ ኃይል ላይ ለወድቋል አሜን በለኝ እግዚአብሔር አመስግን you are connected ከዚህ ቅባት ጋር ተገናኝተሃል እግዚአብሔር አምላክ ስሙ ይባረካል ታወጣለ ጣላቶች እንደቃሉ አሜን በለኝ ኢየሱስ የተባረከ ዛሬ አንድ ነገር ሆናል ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው እግዚአብሔርን የሚያመሰግን በFacebook በYouTube በZoom ላይ ያላችሁ ሁላችሁ በጣም በርካታ ሰዎች አሉ እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ቀብቶ አዝክር አሜን በለኝ ወሰድ yes lord god bless you Martha, Martha, Martha.
ነፃ የሚያወጣ የእግዚአብሔር ቅባት በላይሽ ላይ ይመጣል። እግዚአብሔር አምላክ አደገኛ ነገር በላይሽ ላይ ያረጋል። አሜን በይ። ሃሌሉያ። ሆሊ ስፒሪት መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ yes በመጀመሪያ ሃሌሉያ ሃሌሉያ ህይወቷን አንድ አይነት ያደረገ እስራት እንደ ሶምሶም ከጃ ላይ እንዲበጠስ ወደፊት እንድታሻግራት በናዝሬቱ ጌታ በኢየሱስ ክርስቶስ እንጸልያለን። ልጸልይልሽ ፈልጋለሁ። ሃሌሉያ ማይ ጋድ ማይ ጋድ ይገርም ነው። ብዙ ብዙ በክፋት በመቀኝነት በገዛ ጓደኞችሽ ብዙ አፓክ የተደረግሽው ነሽ። ብራስሽ ጓደኞች ብራስሽ ሰዎች በቅርብ ሰዎች በጣም ብዙ ጥቃት አያሉ። ብዙ ፈተና የተሻለ አውነት ነው። ትዳር ፈተና የተሻለ ኑሮ ፈተና የተሻለ ለቅሶ ነው ያለው። ግን ደግሞ ለጌታ ለኢየሱስ ክርስቶስ ክብር ህይወትሽን መስጠት በህይወትሽ እግዚአብሔር ነገር እንዲሰራ ትፈልግ። መጀመሪያ ግን የሚሰበር ነገር አለ። አሜን። ኦኬ ጆቹሽን ዘርግስቲ ማይ ጋድ ኢየሱስ ዛሬ ጸለይኩኝ በጌታ በኢየሱስ ክርስቶስም ከጭንቅላቷ ጀምሮ እስከ እግሯ ጥፍር ድረስ እሳትን አዛለሁ። እንደ እሳት በጭንቅላቷ ላይ ይመር የእግዚአብሔር ክብር የመንፈስ ቅዱስ እሳት የሚፈታ ደግሞም የሚቀባ ለዋ ላይ ያለውን ቀንበር የሚሰብር በጌታ በኢየሱስ ክርስቶስ ማሁን በላይዋ ላይ ፓፓፓፓፓፓፓ ዲያማ ሬቬኔጌሬቦ ጆሪቦ ግሊብራ ዲያማ አባቶ በጌታ በኢየሱስ ክርስቶስ እንጸልያለን። በመንፈስ ቅዱስ ኃይል እንጸልያለን። ጂሰስ ጂሰስ እግዚአብሔር አባቶ ዛሬ በኢየሱስ ክርስቶስም የዚች እህቴ ታሪክ የሚቀየርበት ቅባት በኢየሱስም በለዋ ላይ ስለመጣ አመሰግናለሁ። ክብር ለስም ይሁን በኢየሱስም። እህቴ አሜን አሜን። አገርም ትኖሪው የት ነው? አሜሪካ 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 ነው ምትኖሪው። እግዚአብሔር አምላክ ስሙ ይባረክ። ከማጋነ ምትኖሪው አሁን ከልጆቼ ጋር የልጆች አባት የት ነው ያለው? እዚሁ አሜሪካን ሀገር። ግን not living together? No, እኔ ከልጆቼ ጋር ነው ብቻ ነው የሚኖረው። ተለያይተናል። ተለያይታችኋል? ለዚህ ነው ቀደም በሜሬጅ በጣም ብዙ አይነት ሰፍሪንግ አይተሻል ያልኩት። ሉክስ ናይስ ግን ሜሬጅ ሰክሲድ አላረገም። እግዚአብሔር አምላክ ስሙ የተባረከ ይሁን። ይሄን ቀንበር ከላይሽ ላይ ሰብራሉ ዛሬ። አሜን ያለሽ አሜን። ኢየሱስ የተባረከ ይሁን። ግን ከዛ በፊት ሁለት ስም ያሳየኛል። አንደኛው ፍሪ የሚባል ፍሬወት የምትባል ስም ነች። ማይ ጋድ yes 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 ምንሽ ናት ፍሪ? ፍሪ ምንሽ ናት እቴ? ታምራት በሷ ላይ አሳየኝ ያልስ ጸልያለሁ። አልፈልግም ብለሻል። ወይኔ ማጣት አልፈልግም ብለሻል። እግዚአብሔር እንባሽን አይቷ ያንቺን ህይወት ዛሬ ከዚህ ሁሉ ህዝብ መካከል አስደናቂ ነገር በማድረግ በርግጥ እርሱ ጌታሽ እንደሆነ እግዚአብሔር አምላክ ዛሬ ላንቺ ያሳያል። በዚህ ሰዓት right now right now በዚያው ፈንክሽን የሚያረጋው ይሄ መለኮታዊ የእግዚአብሔር ቅባት ፍሬውት ጋር ገባው በጌታ ኢየሱስ ስም። የእግዚአብሔር ልጅ ኢየሱስ ክርስቶስ ፍሬውት ገባ። መንፈስ ቅዱስ በላዋ ላይ አያለው። በዚህ ሰዓት ከና ባግሊ ብራዲያማ የሌለ በሽታ የለም። እኔ በላዋ ላይ የሚገርመው ነገር ስድስት ቦታ ስድስት አይነት ህመም በላዋ ላይ አለ። አንዱ ለአንዱ የሚቀዋወም በሽታ አጋንንት ነው በላዋ ላይ አለው። እጆችሽን ዘርጊ። እኔ አጋንንቱን ሳስወጣ ሻንጣ ይዞ እንደሚወጣ እግዚአብሔር አምላክ ዛሬ ይሄንን ጋኔ ከዚህ ቅባት የተነሳ ሻንጣውን ይዞ እንዲወጣ ያደርጋል። በኢየሱስ ስም እትሽ ትፈወሳለሽ። እጆችሽን አንሺ። እግዚአብሔር እንባሽን አይቷል። በዚህ ሰዓት ማክሪ ባጎዲያማስ የዝችን እህቴን እህት
በኢየሱስ ክርስቶስም ያስ አንተ ጋር ነኝ የበሽታ ቤት ያረካ የበሽታ ቤት ያረካ በሽታ በላይዋ ላይ የጨመርክ አንተ ርኩስ መንፈስ አዛለሁ በኢየሱስም ልቀቅና ውጣ በጌታ በኢየሱስም ለቀህ ውጣ በኢየሱስም ለታን ዲሊቨር በኢየሱስም ፈወስኳ አሜን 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 እግዚአብሔር አምላክ ኦኬ አሜን ፍሬውት አወግታም የተወጋች ሴት ናት እግዚአብሔር አምላክ ለዋ ላይ የተጠመጠመውን እባቦች ከላዋ ላይ ሲቆራርጣ ያለው እግዚአብሔርን አመስግኑ አሜን ጌታ አሜን አልሁበትን ዘይት ወስደሽ ለዋ ላይ ቀባያት ጌታ ፍጽሞ ይፈውሳታል እግዚአብሔር አምላክ ይባረክ ፕራይቬት ኢትዮጵያ ናት ያለችው የእግዚአብሔር ሰው ኢትዮጵያ ናት ኢትዮጵያን ያለችው ጻፊ ጻፊ ዲቴል ፎቶዋን ደሞ አታች አርጊ እግዚአብሔር አምላክ ይባረክ እዚህ ጸልይላታል አሜን ገንዘብሽ አያልቅም እግዚአብሔር ዛሬ ደርሶልሻል አሜን አሜን ታናመስግኝ ተባረኪ አሜን ኢየሱስ አሜን ኢየሱስ ተባረከው you are blessed my sister አሜን ሃሌሉያ my god my god my god እግዚአብሔር አምላክ ስሙ የተባረከ ይሁን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ወንድሞቼ እህቶቼ እግዚአብሔር አምላክ ስሙ ይባረክ ሁላችሁም እጆቻችሁን ዘርጉ እስቲ በኢየሱስ ክርስቶስም እኔ ስክሪን ላይ የማያቸው እነዚህን ፎቶዎች በናዝሬቱ ጌታ በኢየሱስ ክርስቶስም የእግዚአብሔር ልጅ የጌታ የኢየሱስ ክርስቶስን የስሙን ኃይል ጠራው ዛሬ ዘይት በእጆቻችሁ ያዛችሁ ላያችሁን አመንት ምታረጉ ታሪካችሁ ይቀየራል ህይወታችሁ ይቀየራል በኢየሱስ ስም ዛሬ የምትተኙ ወይም የመሸላችሁ ሰዎች የሚገርም ህልም ታልማላችሁ በርግጥ እግዚአብሔር በእናንተ ላይ እንደመጣ ታውቃላችሁ ይሄንን ቃል ያሰላሰላችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ በላያችሁ ላይ ታሪክ የሚቀይር የእግዚአብሔር ቅባት በላያችሁ ላይ ያፈሳል በኢየሱስ ክርስቶስም በላያችሁ ላይ ይፈሳል ኢየሱስ ክርስቶስ የተባረከ ይሁን ውሰድ በኢየሱስም አረፋይኔ ውሰድ በጌታ በኢየሱስም ዛሬ በኢየሱስ ክርስቶስም ውሰድ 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 በጌታ በኢየሱስ ክርስቶስም እሳት በላያችሁ ላይ የእግዚአብሔር ልጅ ኢየሱስ የተባረከ እሳት በላያችሁ ላይ ቅባት በላያችሁ ላይ ክብሩ በላያችሁ ላይ ሆን የጌታ ስም የተባረከ ይሁን እግዚአብሔር አምላክ ይባረክ ፌስቡክ ላይ ያላችሁ በኢየሱስ ስም እግዚአብሔር እሳት በላያችሁ ላይ መጣል ዛሬ በልሳን ጸልያላችሁ የጌታ ድንቅ ነገር በላያችሁ ላይ የታመማችሁ በኢየሱስ ስም ቃል አወጣለሁ ፎስ በላያችሁ ላይ ይሁን የትኛውም የተዘጋ በር በኢየሱስ ስም ይከፈት ትዳራችሁ ይባረክ ህይወታችሁ ይባረክ ዘመናችሁ ይለምልም የታመሙ ሰዎች ይፈወሱ በኢየሱስ ስም ቃል አወጣቻለሁ እግዚአብሔር አምላክ ድንቅ ነገር ያረጋል ይሄንን መልእክት ደግማችሁ ስሙ አኖይንቲንኩ በላያችሁ ላይ ፐርፎሬት እንዲያረግ ለእግዚአብሔር መንፈስ እድል እንድትሰጡ እናገራለሁ በዚህ ላይ ምናልባት ፕሮፌት ደረሰ ላቀው ስላሽ አኖይንቲንግ ቲቪ የሚለውን የፌስቡክ ፔጃችንን ላይክ ኤንድ ፎሎ አድርጉ ለሌሎችም ሼር አድርጉ ብዙ ሰዎች ገና እግዚአብሔር የሰጠኝ ትልልቅ ነገሮች አሉ መፈወስ አለባቸው ንጻ መውጣት አለባቸው ብዙ የሚጮሁ ሰዎች አሉ ለነሱ እድል እንድትሆኑ በረከት እንድትሆኑ እናገራለሁ እንዲሁም ደግሞ አኖይንቲንግ ቲቪ ቻናል የሚለውን የዩቲዩብ ገጻችንን ወይም ደግሞ አገልግሎት እናቀርበበትም እሱን ሰብስክራይብ በማድረግ ቪው እንድታረጉ ሁላችሁንም እመክራለሁ እግዚአብሔር ይባርካችሁ በቅርቡ ደግሞ ትልቅ የእግዚአብሔርን ስራ እንሰራለን ቀደም እንደነገርኩ ባለፈው እንደነገርኳችሁ ኢንጂነሮቹ ስኬች አርገው በአኒሜሽን ሙሉ የሆነውን ፕሮግራም ሲያወጡና ሲነግሩን አኒሜት አርገን እንለቀዋለን እግዚአብሔርን ስራ ከኛ ጋር መስራት የምትፈልጉ ሰዎች ዩ አር ዌልካም ስለዚህ አገልግሎታችንን ሰፖርት ማድረግ የምትፈልጉ ሰዎች በዛ ጊዜ በዚህ ድል መጠቀም ትችላላችሁ ሌሎቻችሁ ደግሞ ፕራይቬት ፕሬየር የምትፈልጉ ሰዎች ካላችሁ በግላችሁ እንደዚህ በቪዲዮ ፊት ለፊት እንጸልላችሁ የምትፈልጉ የግል ፕሮግራም መያዝ የምትፈልጉ ሰዎች ካላችሁ ፓርትነር ለሆኑ ሰዎች ቀድሚያ እንሰጣለን ስለዚህ ፓርትነር ብትሆኑ መልካም ነው ደግሞ ጋብዛችኋለሁ እግዚአብሔር ይባርካችሁ በዚህ ደግሞ ፓርትነር መሆን እንፈልጋለን ብላችሁ anointing.tvn@yahoo.com በሚለው ኢሜይላችን ሊንክ በወሰዳችሁበት ብትጽፉልን የፓርትነር መልሶች ታገኛላችሁ እግዚአብሔር አምላክ ይባርካችሁ ማክሰኞ እንገናኛለን ጌታ ኢየሱስ ይባርካችሁ እስከዛው መልካም ምሽት you are blessed ተባርካችኋል ጌታ ይባርካችሁ bye bye